ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል ያክብሮ ሰላምታችንን እናቀርባለን። በተለያዩ ዕለታዊ ርዕሰ ጉዳዮች ላይ በማተኮር በአንዳንዶቹ ላይ ሰፋ ያለ መረጃ በመስጠት ወደ እናንተ የሚደርሰውን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብ ነው። እኔ መሳይ መኮንና ገለታው ዘለቅ አብረናችሁ እንዘልቃለን። መልካም ጊዜ። ጤና ይስጥልን ገለታው፣ እንዴት ነህ? እንዴት ነህ መሳይ? እንደምን ዋልክ? አለና እንዴት ነህ? ደህና ነው? ያው በእለቱ ያሉትን ጉዳዮች የምንዳስስበትን መደበኛ ፕሮግራማችን ነው ይዘን የቀረብነው። እንግዲህ በአንከር ሚዲያ ላይ በስፋት ዜና ሆኖ የዋለውና ምናልባትም አንዳንድ መረጃዎች በቀጣይም የምናወጣቸው የግንቦት ወር የመጨረሻው ቀናት በቤተ መንግስት በአንዱ ምሽት የተከናወነ ስብሰባ አለ። አብይ አህመድ የአገዛዙ ወይም የሱ መንግስት ያለበትን ወቅታዊ ቁመና የተመለከተ መረጃ ነው። በኢኮኖሚውም በጸጥታውም በአጠቃላይ ባለው ሁኔታ ሊቋቋመው የማይችል ከፍተኛ የህልውና አደጋ ውስጥ መንግስቱና ፓርቲው መግባቱን የገለጸበት ግን መውጫ ብሎ በመጨረሻ የተስማሙበት ከቅርብ ሰዎቹ ጋር በማንኛውም መልኩ በከፍተኛ ኃይል በጉልበት የእሱን መንግስት ማስቀጠል እንደሚገባው የገለጸበት ስብሰባ ነው። እሱን በተመለከተ የተወሰኑ መረጃዎችን የተነጋገርን እንቀጥላለን። ምክንያቱም አንዳንድ እንቅስቃሴዎችም እየታዩ ነው። ይሄ መንግስት ይቀጥላል አይቀጥልም የሚለው በጣም ያሳሰባቸው የምዕራባውያን መንግስታትም እንደዚ አንዳንድ ነገር እያሰቡ እንዳለ ጭምጭምታ እንሰማለን። ያን ጭምጭምታ መነሻም አድርገን ከኛ ከቤተ መንግስቱ ሚስጥራዊ ስብሰባ ጋር እያገናኘን የምንነጋገር ይሆናል። በተረፈ ሌሎች መረጃዎችም አሉ፣ ከዛ ጀምራሉ። የፋኖ እንቅስቃሴ በተጠናከረ ሁኔታ አሁንም በአማራ ክልል እየተከናወነ ይገኛል። በተለይ ሰሜን ሸዋ ላይ የተሰማው ዜና አለ። ደብረ ሲና አካባቢ እንደዚሁም ወደ መራ ቤቴ አካባቢ በአገዛዙ የተወሰኑ አመራሮች ተሰብስበው ባሉበት ቦታ ላይ በተፈጸመ ጥቃት በርካታ በአመራር ደረጃ የሚገኙ የብልጽግና ፓርቲ አመራሮች መገደላቸውን ነው የተሰማው። የደፈጣ ጥቃት እንደተፈጸመው ባልታሰበ ሁኔታ በአንድ ቦታ ላይ ሆነው ተሰብስበው ባለበት ነው ጥቃቱ የተፈጸመው። መሰል ጥቃቶች በተለያዩ አካባቢዎችም እየተካሄደ ነው። በወሎ ይስማ ንጉስ አካባቢም እንደዚሁ አመራሮች ያሉበት ጥቃት ተሰንዝሮ በርካቶች መገደላቸውን የሚገልጽ መረጃ እንደዚሁ ሰምተናል። በጎንደር በጎጃም ተመሳሳይ እንቅስቃሴዎች እየታዩ ነው ያሉት። በቃሪት ደጋዳሞት አካባቢ ያለው ሁኔታንም በተመለከተ ከዛ አካባቢ በቪዲዮ ተደግፈው የደረሰን መረጃ አለ። ከብርሸለቆ ወታደራዊ ማሰልጠኛ ካምፕ ወደ 300 የሚጠጉ ወጣቶችን ማለትም ለስልጠና የገቡ ምልምል ወታደሮችን በስራቸው እንደሚገኙ ገልጸው ኢንተርቪው ወይም ቃለ መጠይቅ አድርገውላቸው ነው ቪዲዮን የላኩልን። እንደተመለከትነው በርካታ ወጣቶች የሚገኙበት ነው። ከተለያየ ብሔር ብሔረሰቦች የመጡ መሆናቸውን ከቃለ መጠይቁ እንረዳለን። በተለይም ከኦሮሚያ ክልል የመጡ እንዳለ ነው መረዳት የተቻለው። ከኦሮሚያ ክልል የመጡት በሰጡት ቃለ መጠይቅ ላይ የሚገልጹት ነገር አለ። ሳያስቡት እንደተያዙ፣ በግድ እንደተያዙ፣ በኃይል ወደ ግዳጅ እንደመጡ ይናገሩበታል። አንደኛው የሻሸመኔ ልጅ ነው። እንደሚናገረው ከሆነ በጫት ቤት ውስጥ እንዳሉ ነው ታፍሰው ወደዚህ ወደ ማጎሪያ እስር ቤት ተወሰዱ። በኋላ ላይ ወደ ካምፕ መምጣታቸውን ወደ ብርሸለቆ መምጣታቸውን የሚናገርበት ነው። አብዛኞቹ ወዴት እንደሚወሰዱ እንኳን ሳያውቁ ነው ራሳቸውን በመጨረሻው ሰዓት ላይ ብርሸለቆ ካምፕ ውስጥ ያገኙት። ይህንን በተመለከተ ቪዲዮንና አጠቃላይ ቃለ መጠይቁን በአንከር ሚዲያ በተለየ ፕሮግራም የምናቀርበው ይሆናል። እንግዲህ በአማራ ክልል ያለው ተጋድሎ እንደቀጠለ ነው። አገዛዙ በክልሉ የሚኒስትሪ ፈተና የ12ኛ ክፍል ፈተና ጭምር መስጠቱን በመግለጽ ነው ሰሞኑንም በተለያዩ የመንግስት መረጃ የመንግስት መገናኛ ብዙሃን መረጃዎች እየተላለፉ ያሉት። ገለታው፣ እኛ ባለን መረጃ ግን ምናልባትም ከ90% በላይ በአማራ ክልል ፈተናዎቹ እንዳልተሰጡ የሚያረጋግጡ ናቸው። በተለይ በምስራቅ ጎጃም ያለው ሁኔታ እጅግ አሳሳቢ ነው። ከ942 ትምህርት ቤቶች ፈተናውን የፈተኑት ወይም ደግሞ እንቅስቃሴ ላይ ያሉት ማለት ይቀላል፣ በፈተና መፈተናቸውንም ገና ማረጋገጫ አላገኘንም። ነገር ግን እንቅስቃሴ ላይ ያሉት 32 ትምህርት ቤቶች ብቻ ናቸው። 12ኛ ክፍል መፈተን ካለባቸው 19,000 በላይ ተማሪዎች መካከል 577 ብቻ ናቸው
ለፈተና ተቀምጡ ተብሎ የተገለጸው። በተቀላይ በአማራ ክልል ያለው ሁኔታ አገዛዙ መቆጣጠር እንዳልቻለ ያጋለጠ ክስተት ነው ማለት እንችላለን። ገለታው እስቲ በተነሱት ላይ ተወሰነ ሐሳብ ስጥና ሌሎችን ዜናዎችን ማነሳለሁ። አመሰግናለሁ መሳይ። እዚህ አሁን መጨረሻ ላይ ያነሳው የሚኒስትሪ ፈተናን በተመለከተ መንግስት ራሱ ያመነ መሰለኝ ቪኦኤ ላይ ተገልጿል። በከፍተኛ ሁኔታ እጅግ በጣም ብዙ ተማሪ ለፈተና መቅረብ እንዳልቻለ በጸጥታው ችግር ምክንያት መንግስት ራሱ አምኗል። እና በጣም የሚያሳዝን ዜና ነው። እነዚህ ልጆች ፈተና ሳይፈተኑ ቀርተው የሚቀጥለው ጊዜ ያድገው እድሜያቸው ጨምሮ ይጠይቃሉ። ልጆች ናቸው ይጠይቃሉ፣ በእድሜያችን ላይ ይሄ የተጨመረ ብለው። ስለዚህ የማይሽር ጠባሳ ነው አብይ አህመድ በዛ ህዝብ ላይ የወሰደው ያመጣው ግፍ። በእድሜያቸው ተምረው ትምህርታቸውን በጊዜው እንዳይጨርሱ፣ ከቤተሰብ እንዳይላቀቁ፣ ቤተሰቦቻቸውን መልሰው እንዳይጦሩ እያደረገ ነው። እና አማሮች የማይረሱት በደል ነው ይሄ፣ ትልቅ በደል ነው መሳይ። በዛ ህዝብ ላይ የፖለቲካ ጥያቄ አለኝ ባለ ህዝብ ላይ ጦር አዝምቶ ድሮን እያዘነበ ልጆች በጊዜያቸው እንዳይፈተኑ መሆናቸው እጅግ በጣም በጣም ያሳዝናል። ትግራይ ላይ እንደምናውቀው ባለፈው ጊዜም እንደተወያየ ነው ብዙ ህፃናት ከትምህርት ውጭ ሆነዋል። እስካሁን ድረስም ይኸው ስንት ዓመታቸው እስካሁን ድረስም ወደ ትምህርት ቤት መሄድ አልቻሉም፣ ትምህርት ቤቶች ፈርሰዋል። እና ይሄ ሰውዬ በታሪካችን ውስጥ መሳይ ለወደፊትም ራሱ በክፉ የሚነሳ ሰው ነው የሚሆነው። እንደ ክፉ ጊዜ ማጣቀሻ ነው የሚሆነው አብይ አህመድ። በተለይ ሲሄድ ብዙ ችግሮች ይወጣሉ፣ ብዙ ግፎች በየሪጅኑ በኦሮሚያ ክልል፣ በትግራይ ክልል፣ በአማራ ክልል የተፈጸመው ግፍ ሲቆጠር ይሄ ሰው የክፉ ጊዜ ማጣቀሻ። አንድ የወዴት ጉዲት እንደዚህ የሚባል ነገር አለ በታሪካችን ውስጥ እንደምታውቀው። እና እንደዚህ አብይ አህመድ ዘመን ተብሎ ብዙ የሚጠቀስ ክፉ ነገር ይዞ እንዲህ አይነት ሌጋሲ ይዞ የሚሄድ ሰው ነው እና ያሳዝናል በጣም። ያንን ዜና ሳይቻለሁ በጣም ከዚህ ከኦሮሚያ አካባቢ እንዳልከው እንግዲህ ጫት የሚቅሙ ወጣቶችን እያፈሱ መሄድ፣ ይሄ የግዳጅ ወታደር ብሔራዊ ውትድርና የግድ ነገር እንግዲህ ያው የመጨረሻው መንግስት ጉሮሮ ሲያዝ የሚያደርገው ነገር ነው። ወጣቱ አምኖ ሆያለ አይዘምትም፣ ምክንያቱም ገብቶታል። ይህን ሰው አይቶታል፣ ስድስት ዓመት አይቶታል። አሁን ልክ ወደ ስልጣን እንደመጣ አካባቢ እኮ ወጣቶች እኮ ቦምብ እኮ የቀለቡለት ሰው እኮ ነው። እኔ ልሙት እንዳትነኩብኝ ይሄንን ሰው ያሉ ወጣቶች ዛሬ አይንህን ላፈር ነው የሚሉት። እና ይሄ ሰው ጦርነት ያውም ሲቪል ዋር እንደዚህ በእርስ በርስ ጦርነት ውስጥ ለማግዳችሁ ሲላቸው እምቢ ይላሉ ወጣቶች ከሁሉም አካባቢ። ስለዚህ እያነቀ ከየጫት ቤቱ እያነቀ ከየትምህርት ቤቱ የሚሄደውን ወጣት እያነቀ እየወሰደ ማሰልጠኛ ይወረውራል። እነዚህ ልጆች በእድሜያቸውም ትናንሽ ናቸው። ወደ ጦርነት ሲገቡ ደግሞ አላማ ስለሌላቸው ስራቸውን እያስረከቡ የሚሄዱ ይሆናሉ ማለት ነው። እና የመጨረሻው ይሄ የጣረሞት ጊዜ ዲክቴተርስ ጣረሞት ውስጥ ሲገቡ የሚያደርጉት ድርጊት ነው አብይ አህመድ እያደረገ ያለው። መጨረሻውን ሰዓት የሚያሳይ ነው ይመስለኝ። ፋኖም ጥሩ እንቅስቃሴ ላይ ነው ያለው። ወታደራዊ እንቅስቃሴው በጣም የሚያኮራ ነው። ፋኖ ወደኋላ የሄደበት ጊዜ የለም። ትግሉ ከተጀመረ ጊዜ ጀምሮ በአንድ አመት ውስጥ በጣም በታሪክ የሚመዘገብ ከፍተኛ እመርታ ያለው እንቅስቃሴ ነው። ሚሊተሪ ቪክትሪው በጣም የሚደነቅ ነው። ይሄ ወደ አመራሩን ደግሞ ወደ አንድ የማምጣቱ ነገር በአንድ አመት ውስጥ እኮ ከባድ እኮ ነው፣ በጣም ከባድ እኮ ነው። ይሄንን በጣም በየቦታው የፈላ በየቦታው የተነሳ አደረጃጀት እያጠበቡ ሄዶ ወደ አንድ ለማምጣት በአንድ አመት ውስጥ በጣም ትልቅ ስራ ነው የተሰራ። ባለፈውም አንተ በዜና ያቀረብከው የዚህ ሰሜን ሸዋ አካባቢ የተደረገው የአሰግድና የመከታው እንቅስቃሴ በጣም የሚያኮራ ነው። አይሆፕ አሁንም ውስጥ ውስጡን እየተነጋገሩ እንደሆነ እንሰማለን ወደ አንድ ለመምጣት እና ይሄ ደግሞ የመጨረሻውን የአብይ አህመድን ግብዓተ መሬት ለማፋጠን ለኢትዮጵያ ሕዝብም እንደው አዲስ ዜና ለማብሰር ያግዛል የሚል እምነት ነው ያለኝ ይመስላል። ገለታው አንዳንድ መረጃዎችን እያየው ስለነበረ ነው። ምክንያቱም ከአሁንም ከአማራ አካባቢ የተለያዩ መረጃዎችን እየላኩልን ይገኛሉ። እንግዲህ ሰብሰብ አድርገን አንድ ላይ ወይም ደግሞ በተወሰነ ደረጃ ካላቀርብ ነው በስተቀር በአሁን ሰዓት አድማሱን ያሰፋ በየቦታው ተጋድሎ እየተካሄደ ያለበት ጊዜ ነው። እያንዳንዱን ተጋድሎ ብንዘረዝረው ታሪክ ነው እና ምንም ችግር ላይሆን ይችላል፣ ግን ከጊዜ አንጻር ይበቃናል የሚለው ነው የሚያሳስበን እንጂ መገለጽ ያለበት ተጋድሎ ነው። በአማራ ክልል
በእያንዳንዷ ኢንች እየተፈጸመ የሚገኘው አገዛዙ ከተለያዩ ካምፖች ሰራዊቱን ነቅሎ አስወጥቷል። ይሄ የአማራ ክልል በመጨረሻው ሰዓትም ጭምር ጥሪ ተደርጎላቸው አሁንም ሞቴን ከብልጽግና ጋር ያድርጓሉ አንዳንድ ሚሊሻ አባላትና የአርማ በታኝ አባላትን ጨምሮ አሁንም በፋኖች ላይ ጥቃት የሚከፍት ሰራዊት ነው የዘመተውና በተለያዩ አቅጣጫዎች አሁን ቀደም ሲል ከቤተ መንግስቱ ጋር የሚያያዝ ነው አለ። ጥቃት ፈጽመን ባለበሌል ላይ ፋኖ መደምሰስ አለን ብሎ የወጣው ሰራዊት እስካሁን ድል አብያመድ ሊያሰማ አልቻለም። ይህንን እየተመለከትኩ ነበረ። ሌሎች መረጃዎችም አሉ። አንዳንድ ከኢኮኖሚ ጋር የተያዙትንም እናነሳለን። እንግዲህ ሰሞኑን የአገዛዙ የፋይናንስ እና የኢኮኖሚ ልማት ትብብር ሚኒስቴሩ በፓርላማ ቀርቦ ስለ 2017 የበጀት ሁኔታ ምክክር ማድረጉ የሚታወስ ነው። ያሉትን አሃዞች ምናልባት ተመልክታቸው ከሆነ አሁንም ለመከላከያ የተበጀተው በጀት ከፍተኛ እንደሆነ የምታይበት ነው። ከመንግስት ግምጃ ቤት ወጥቶ ወደ 38 ቢሊዮን ብር ለዩኒቨርሲቲዎች የተከፋፈለበት ሁኔታ ነው ያለው። ከመንግስት ግምጃ ቤት ወጥቶ የበጀቱን ቀመር በተመለከተ ከተቃዋሚዎችም በተለይ ከዶክተር ደሳለኝ ጫኔ የመጣው ተቃውሞ በግልጽ የሚታይ ነው። ዶክተር ደሳለኝ ከ2010 በፊት የነበረው የኢኮኖሚ ሁኔታ የተሻለ ነበረ አሁን ከምናየው። እርሶ በወቅቱ የዛን ወቅትም የፋይናንስና ኢኮኖሚ ልማት ሚኒስትር ነበሩ። ወደሱ እንኳን እንዴት መመለስ አቃታችሁ? ሌላው ቅር እድገት ከዛ የተሻለ ነገር ማምጣት ላትችሉ ትችላላችሁ፣ ግን ወደዛም መመለስ አልቻላችሁም የሚል ግልጽ የሆነ ውድቀት የአገዛዝ ውድቀት ላይ እንዳለ የተመለከተበት ማብራሪያ ነው ዶክተር ደሳለኝ የሰጠውና ይህንንም በተመለከተ ምላሽ ሰጥቷል። ማነው አህመድ ሽዴ ግን ያው ምላሹ ብዙም የሚያስደስት አይደለም። ያው ብልጽግናን ለማዳን የሄደበትን ርቀት እንጂ የሚያሳየው መሬት ላለውን እውነት የሚያረጋግጥ አይደለም። ሌላው የኢትዮጵያ ቴሌኮም ለውጭ ባለሀብቶች ለመሸጥ ያዘጋጀውን የኢትዮ ቴሌኮምን ድርሻ መሰረዙን አስታውቋል። ለውጭ ባለሀብቶች አልሸጥም፣ ለሀገር ውስጥ ባለሀብቶች በ10% ያለውን የኢትዮ ቴሌኮም ድርሻ እሸጣለሁ ሲል መግለጹ ተሰምቷል። ያው እስካሁን 45% የኢትዮ ቴሌኮምን ድርሻ ለውጭ ባለሀብቶች ለመሸጥ እቅድ ተይዞ ነበረ። ነገር ግን ይህንን 45%ን ለመግዛት የሚችል አቅም ያላቸው ድርጅቶች ራሳቸውን ከዚህ ሂደት ውስጥ አስወጥተዋል ይላል። ስለዚህ እድሉም የለም፣ ገበያውም የለም፣ የሚገዛም የለም፣ የሚወዳደርም የለም። ያለው ምርጫ ይህንን ፕሮሰስ ወይም ሂደት ዘግቶ ለሀገር ውስጥ ባለሀብቶች ክፍት ማድረግ ነው እና በምርጫ የመጣ ሳይሆን ተገዶ የመጣ መሆኑን እዚህ ለአስምሮ ማለፍ የሚያስፈልግ እንደሆነ ይታመናል። ምክንያቱም የውጭ ባለሀብቶች አገሪቱ ውስጥ ባለው ሁኔታ ኢትዮጵያ ላይ ገንዘባቸውን አፍስሰው ቢዝነስ ተንቀሳቅሰው ለመኖር የሚያስችል ምንም አይነት አውድ እንደሌለ ነው የተረዱት። በቅርቡም በዜና እንደተገለጸው ከሆነ በኦሮሚያ ክልል ውስጥ በጂኦ ተርማል እንቅስቃሴ የተሰማራ አንድ የፈረንሳይ ኩባንያ የ2 ቢሊዮን ዶላር ስምምነቱን ሰርዞ ከሀገር መውጣቱን አሳውቋል። ይህም የጸጥታ ችግርና ሙስና ነው በምክንያትነት የተጠቀሰው። የቱርኩ የባቡር ኩባንያም እንደዚሁ በአገሪቱ ባለው የጸጥታ ሁኔታ ምክንያት ስራው መስራት ባለመቻሉ ኪሳር ለኪሳራ መዳረጉን ጠቅሶ በእንግሊዝ ፍርድ ቤት በዓለም አቀፍ ፍርድ ቤት ነው ገላጋይ ፍርድ ቤት ክስ መስርቶ የ1 ቢሊዮን ዶላር የካሳ ጥያቄ ማንሳቱም እንደዚሁ ከሰሞኑ ተዘግቧል። እኛ መረጃውን ቀድመን አግኝተን ለህዝብ ይፋ አድርገነዋል። ስለዚህ ብዙ ኪሳራዎች ነው እየመጡ ያሉት፣ ባለሀብቶች እየወጡ ነው። አብይ አህመድም ይህን በቤተ መንግስቱ የምሽቱ ስብሰባ ላይ ያነሳል። ኢንቨስተሮች እየሸሹ ነው ሲል የሚገልጽበትንም እንደዚሁ መረጃ ወጥቷል። እስቲ ገለጣው በእነዚህ ጉዳዩ ላይስ ምን ማለት ይቻላል? መቼም ይሄ እንግዲህ የቢዝነስ ጉዳይ ቀላል ነገር ነው። ብዙ የኢኮኖሚክስ እውቀትም አይጠይቅም፣ የቢዝነስ እውቀትም አይጠይቅም። አንድ ባለሀብት ኢትዮጵያ ውስጥ ሄጄ ኢንቨስት ላድርግ፣ ኢትዮጵያ ቴሌኮሙኒኬሽንን ይሁን ወይም ደግሞ በእርሻው ዘርፍ ይሁን በኢንዱስትሪው ዘርፍ ይሁን ፕሮጀክት ይዤ ልሂድ ለማለት የመጀመሪያው ጥናታቸው አገሪቱ ሰላም ናት ወይ፣ ሴኩሪቲ አለ ወይ፣ ጸጥታ ተከብሯል ወይ። ምክንያቱም ሀብት እንዳይዘረፍበት ይፈልጋል መቼም ያ ባለ ሀብት። ማትረፍ አይደለም የሚፈልጉት፣ ቢዝነሳቸው አፍርቶ ፍሬ አፍርቶ ሌላ ደግሞ ብራንች እንዲከፍት እኮ ነው የሚፈልጉት የእነዚህ ትላልቅ ባለሀብቶች።
ስለዚህ የመጀመሪያው ነገር ሰላም ነው ሴኩሪቲ ነው ጠይቁትና ኢትዮጵያን ደግሞ በዚህ ሰዓት ሁሉ ያቃል ዓለም ሁሉ ያቃል ታማለች በጠና ታማለች ሰሜን ታሟል ደቡብ ታሟል እና ምድሪቱ እሷ ሆና ነው ሀገሪቱ መሳይ ኢትዮጵያ ሆና ነው እንጂ ሌላ ሀገር ሊችለው ማይችለው ዳዋ ነው ላይዋላ ይወደቀው ክልል ከክልል ተጋጭቶ ሩሚያ ካማራ የተጋጨ አፋር ከሶማሌ የተጋጨ ሶማሌ ከኦሮሞ የተጋጨ ደቡብ ውስጥ ክልል ከክልል እየተጋጩ እንደ ክልሎች ደግሞ ከፌደራል መንግስት ጋርም እየተጋጩ እኮ ምትኖር ሀገር እኮ የት ሀገር ነው አሁን እንደዚህ አውራጃና ወረዳ እርስ በርሶ ወይም ደግሞ ክፍለ ሀገሮች ተጋጭተው ሀገር የሚጸናው የት ሀገር ነውና በዚህ ሁሉ ጉድ ውስጥ ያለች ሀገር ላይ ሄጄ እዛ ኢንቨስት አረጋለሁ ሚል አይኖርም ካሉትም ውስጥ ቶሎ መውጫ እየፈለጉ ይወጣሉ ስለዚህ ኢትዮጵያ ውስጥም የገጠመን ይሄ ነው ይሄ ሁኔታ ነው ብዙ ፕሮጀክቶች ተዘግተዋል የታቀዱ ቅዶች ሁሉ ተሰርዘዋል በኢትዮጵያ ቴሌኮሙኒኬሽንም ባለፈው እናስተዋውሰው ኦሬንጅ ካምፓኒ የተባለው አይታወቀ ካምፓኒን ካንስል አድርጓል ስለዚህ አብይ አህመድ ሌላ ምርጫ የለውም ይሄንን እንግዲህ መቀበልና ያለበት እና ኢትዮጵያ ቴሌኮሙኒኬሽን አሁን ያወጣው ይሄ የውጭውን አልፈልግም ማለት ነው እስቲ ዝም ብለን ስናየው የፖሊሲ ሺፍት ነው የፖሊሲ ሺፍት ከዚህ በኋላ በሀገር በቀል ባለሀብቶች ብቻ ነው ምንተዳደረው ወይም ደግሞ ኢንቨስትመንት ምንፈቅደው በዛ ብቻ ለሚል የፖሊሲ ሺፍት ውስጥ ገብተው ነው አይደለም የጠሩ እንቢ ስላሏቸው መሳይ ይጠራሉ እንቢ ሏቸዋል ምክንያቱም አሁን ያነሳ ነው ቀላል ሲምፕል ፋክት ነው በምድሪቱ ላይ ሰላም ስለሌለ ጸጥታ ስለሌለ ኢንቨስት የሚያደርጉ ሰዎች ስለጠፉ እንደው የምንድነው ይሄ ህፍረት የያዘው ሰው አንዳንድ ጊዜ ተመልሶ የሚለው ነገር ነው ይዘው የመጡት እኛ እንደው ማንፈልግም አይነት ነገር እንደ ልጅም እኮ ነው ስራቸው አንዳንድ ጊዜ በቃ እነሱ ማልፈልጉም አይደል እኛ ማንፈልግም እንበል አይነት አልሆነ በስተቀር ተገኝቶ ነው FDI ከውጪ የሚገኝ ኢንቨስትመንት ተገኝቶ ነው ወይና ይሄ የሚያሳየው የኢትዮጵያ ቴሌኮሙኒኬሽን ውሳኔ አሁን ይሄ ውሳኔ የሚያሳየው ውድቀቱን ነው የመንግስትን ውድቀት ተቀባይነት በማጣቱ የተደረገ የብስጭት ውሳኔ ነውና ይሄ አንድ አሳዛኝ ነገር ነው ሌላው የዚህ ቁጥሮችን ማመን የለብንም መሳይ ከዚህ በኋላ አብይ አህመድ ዋዜማ ላይ ቆና ያለው ፍርሃት ላይ ነው ያለውና ባጀቱ ትሪሊየን ነው ለአዲስ አበባ ዩኒቨርሲቲ 1.6 ምናምን 8 ቢሊዮን መድብልላለው ምናምን ሚል ማንንም ማመን የለበትም ብሩም የለውም መሳይ ዲፎልት ውስጥ ቆና ያለችው ሀገር ከፍተኛ የሆነ የፋይናንስ ችግር ውስጥ ወድቀናል ብድር የለ እርዳታ የለ በሮች ተዘግተዋል ቀረጥ አይሰበስብ መንግስት በሰላም መሰብሰብ አልቻለም ገበሬውም ነጋዴውም አላተረፈም ብቻ ሳይሆን አይከፍልም አማራ ክልል ማልከፍልም ብሎ ትልቁ ቀረጥ የሚያስገባው ኦሮሚያ ክልል ከባድ ችግር ነው ያለው ስለዚህ ይሄ መንግስት የሚጽፋቸው ቁጥሮች እንደዚህ በተለይ ዩኒቨርሲቲ አካባቢ አሁን የተነሱ ጥያቄዎች አሉ የምግብ ጥያቄ ሳይቀር ተነስተዋል እነዛ ለማፈን ከፍተኛ ቁጥር ያሳየ ያታለለ ውሎ ማደር አይደለም ባለፈው ያልነው ያብይ አህመድ አሁን እንትን አንድ ቀን ውሎ ማደር ነውና እነዚህ ቁጥሮች መታመን የለባቸውም ብሩም የላትም ሀገሪቱም የላትም ይሄ በጀት ምናልባት ያሉንን አንጥራ ሀብቶች በሙሉ ወደ ሚሊተሪው ነው የሚያዞረው ስለዚህ ዛካብ ያለው እነት ካልሆነ በስተቀር ሌሎች ባጀቶች ሁሉ ቁጥሮቹ መታመን ያለባቸው አይመስለኝም መሳይ ገለታው የሚኒስትሮች ምክር ቤት የመተው ቀናት የሥራ ግምገማ ማድረጉን አስተዋቀው ሁሉም የሚኒስቴር መስሪያ ቤት አመራሮች ይወጡ በቴሌቪዥን ላይ መግለጫ ሲሰጡም ሰሞኑን በተከታታይ ያየን ነው እንግዲህ የመተው ቀናት የሥራ ግምገማ ሲባል ምን ሰሩ የሚለውን ቁጥር ነው እንዳልከው ቁጥር ይነግሩናል መሬት ላይ የሚታይ ነገር የለም ቁጥር ነው የሚነግሩን 7.9 ይመስለኛል 7.9 ወይ 7.6 እርግጥ እናስመዘግባለን ብለን እንጠብቃለን ይላል ተመስገን ጥሩነ ብዙ ነገር ነው የሚያነሳው የኮሪደር ልማትን ያነሳል የኮሪደር ልማት በአዲስ አበባ ብቻ ሳይሆን በሌሎችም የኢትዮጵያ ከተሞች ተጀምሯል አላለም እንግዲህ በአሁን ሰዓት የሚካሄዱን ትንንሽ ከተማ ውስጥ የሚሰሩትን በሙሉ ቀድሞ የተጀመሩትንም በሙሉ በዚህ ኮሪደር ልማት ውስጥ ማስገባትና ለአብይ አህመድ ስኬት ነው ተብሎ እንዲገለጽ ከፍተኛ ዘመቻ ተጀምሯል ለአብነትም ያነሳው የባህር ዳርን ባለፈው የተመረቀውን ድልድይ ነው ያ ድልድይ መቼ ተጀመረ ማን ጀመረው በምን
ሁሉ ታሪኩ ይታወቃል። ግን አሁን ወደ ኮሪደር ልማት ውስጥ አስገብተው ባህር ዳርን በኮሪደር ልማት እንቅስቃሴ ውስጥ ናት የምትል ፕሮፓጋንዳ ጀምሯል። ሁሉም ጋር እንደዚህ አይነት ነገር በቃ ተሰሞኑ እናያለን። የምትሰራ የሆነች የመንገድ ንጣፍም ካለች የኮሪደር ልማት ሊባል እንደሚችል ከወዲሁ ከሚያደርጉት ነገር በመነሳት መገመት ይቻላል። እና ሁሉም የሚኒስቴር መስሪያ ቤቶች ስኬት ላይ እንዳሉ ነው። በግብርናው ባልታየ መልኩ ስኬት አግኝተናል ይላል የግብርና ሚኒስትሩ ወጥቶ፣ የኢኖቬሽን ሚኒስትሩ ወጥቶ ካሰብናቸው ውስጥ በዚህ እጥፍ ያህል ስራችንን አጠናቀናል ይላል። ሁሉም ወጥተው የሚያደርጉት አልሰራንም ሳይሆን ሰርተናል ነው። እነዚህ ሰዎች ስለ የትኛዋ ኢትዮጵያ ነው የሚያወሩት? እውነት እኛ ማናቀው የብልጽግና አመራሮች ብቻ የሚያውቋት ኢትዮጵያ ካለች እንደ ቢያሳዩንና እኛም ሄደን ስለ እነሱ እውነት ብንናገር ጥሩ ነው። እኛ የምናውቃት ኢትዮጵያ፣ ህዝቡ መከራ የሚበላባት ኢትዮጵያ ግን እነሱ ላይ አፍ እንደምትመላለሰው አይደለችም። ቅለተው ምን እያሉ ነው? ሚኒስትሮች ምክር ቤት መቶ ቀን እያለ ይገመግማል። ምን ሰርቶ ነው? እነሱ የሆነች አይላንድ ላይ ነው ያሉት መሳይ፣ የሆነች ደሴት ላይ ያሉ ሰዎች ናቸው። ኢትዮጵያ ውስጥ የሆነች ደሴት ፈጥረዋል፣ ጥብብ ያለች ደሴት እና እዛች ደሴት ላይ ይሰበሰባሉ። ወጣ ብለው ደግሞ ፒያሳ አካባቢ የተሰራች አንድ 2 ኪሎ ሜትር የምትሆን ቸርቸር ጎዳና አካባቢ የተሰራች ኮሪደር እንትን ላይ ሳይክል ይነዳሉ። ፒያሳ ሽበረቀች ይለዋል። በጣም የኢትዮጵያ እኮ እነዚህ ሚኒስትሮች በሙሉ ተሰብስበው እኮ ነው ይሄን የሚሉ። እንግዲህ በሁለት ኪሎ ሜትር እንትን መንገድ ይሄ የሚያሳየው ራሱ በቃ የሆነች አይላንድ ላይ የሆነ ደሴት ላይ ያሉ ሰዎች ነው ይችን ሀገር እየመሩ ያሉት። በጣም ያሳዝናል በእውነት። ኢትዮጵያን በአጠቃላይ ስንመለከት መሳይ፣ እድገትስ መጣ የሚሉን እነዚህ ሰዎች የትኛው ዘርፍ ነው የወለደልን? የትኛው ዘርፍ ነው ያመረተልን? መሳይ ለምሳሌ ግብርናውን እንውሰድ። ግብርናው አትርፏል። ያው ኢትዮጵያ ውስጥ ካለው ሰላም አንጻር አሁን በጣም ብዙ አስተዋጽኦ አለው የሚባለው አማራ ክልል ነው እንግዲህ የሚታወቀው፣ በተለይ ክሮፕስ ሲሪያልስ በማምረት ማለት ነው። የለም እኮ እዛ አካባቢ ያለ በማዳበሪያ እጦትም በሰላም እጦትም በብዙ ችግር መሬቱም እየተራቆተም ስለመጣ ምርት በየጊዜው እየቀነሰ ነው የሚመጣው። በኦሮሚያ ክልልም እንደዛው ነው። ሰላም የለም የምታውቀው ነው። እና ግብርናው ገፍቶት ነው አሁን የሰባት ነጥብ ምናምን የተባለው። በነገራችን ላይ በእድገት እንትን ውስጥ 7.2 ማለት በጣም ግዙፍ እድገት ነው መሳይ። ጂዲፒ ያን ያህል አደገ ማለት የሆነ ተአምር ነገር ሲኖር ነው ወይ በጣም አንድ ሁለት ሶስት ትላልቅ ካምፓኒዎች እንትን ብለን አሳደገን እነሱ ጠርምሰው ዓለም ገበያ ውስጥ ገብተዋል ማለት ነው። በዓለም ገበያ ውስጥ ገብቶ ኤክስፖርታችን አድጓል ማለት ነው። ያን ያህል 7% 10% የምንገባ ነው ወይ ነዳጅ አግኝተናል ማለት ነው ወይ ደግሞ ያልታሰበ ማዕድን ነገር አግኝተናል ማለት ነው። አብይ አህመድ ታስታውስ እንደሆነ ድንገት ተነስቶ አንድ ጊዜ አንድ ምሽት ነው መሰለኝ ከነገ ጀምሮ ነዳጅ ይወጣል ብሎ ነበር እና ያስቀኛል የሱ ነገር። ከነገ ጀምሮ የሚለው ነገር አለና ከነገ ጀምሮ ነዳጅ ይወጣል የሚባል ነገር ብሎ ወደ ምስራቁ የሀገራችን ክፍል ነው መሰለኝ እስካሁን አልወጣም። እና ወይ እሱ ወጥቶ ቢሆን ነዳጅ ወጥቶ ቢሆን ድፍድፍ እየሸጥን ነው የተጠለቀለቅ ነው ያ የገፋው ነው ይባል። የትኛው ዘርፍ ነው? ኢንዱስትሪው ነው በኢንዱስትሪው ገፍቶት ነው 7 ነጥብ ምናምን እድገት ፕሮጀክት የምናደርገው? ኢንዱስትሪው ተዘግቷል። በጣም ብዙ ኢንዱስትሪዎች ተዘግተዋል። ማቃው እኔ ለምሳሌ ወደ ሰሜን ሸዋ አካባቢ ደብረ ብርሃን አካባቢ ያሉ እንትን ፋብሪካዎች የተፈናቃይ እንትን ሆነዋል ማጎሪያ። በጥሬ ዕቃ ሀብት ችግር እጦት፣ በውጭ ምንዛሪ ችግር፣ በብዙ ችግር አንደር ካፓሲቲ የሚያመርቱ በጣም ብዙ ካምፓኒዎች ነው ያሉት። ይገርማል። 24 ሰዓት ማምረት እየቻሉ አቅሙ እያላቸው ማሽን እያላቸው 6 ሰዓት አምርተው የሚቆሙ 7 ሰዓት አምርተው የሚቆሙ አንዳንድ በኤሌክትሪክ ሲቲ በኃይል አቅርቦት የተነሳ ችግርም እንደዚሁ አንደር ካፓሲቲ የሚያመርቱ በጣም ብዙ ካምፓኒዎች ናቸው ያሉት። እና ኢንዱስትሪው ገፍቶ ነው እድገት የመጣው? ሰርቪሱ ነው የምናውቀው ነው ሰርቪሱ ኢትዮጵያ። እና የትኛው የሴክተር የኢኮኖሚ ሴክተር ነው እንደዚህ አይነት እድገት የሚያመጣው የሚለውን መርመር ማድረግ ያስፈልጋል። እና ይልቅስ ኢኮኖሚያችን ወደኋላ ነው እየሄደ ያለው። ወደኋላ እየሄደ መሆኑን የሚያሳየን የህብረተሰቡ ኑሮ ነው መሳይ፣ በተለይ ኢንፍሌሽኑ ግሽበቱ፣ የህብረተሰቡ ከዚህ የመኖር አቅሙ የትዳር የማሸነፍ አቅሙ መዳከሙን ስናይ ማክሮ ኢኮኖሚያችን በኃይል መታመሙን የሚያሳየው እሱ ነው። በኃይል መታመሙን እያንዳንዱ ሰው ቤት ስናይ
ከዚህ በፊት ይኖረው ከስድስት አመት በፊት ይኖረው የነበረው ኑሮ ያጣ ከመጣ እየሳሳ ከመጣ ኑሮ እየሳሳ ኪሱ እየሳሳ ከመጣ ያን ጊዜ ኢኮኖሚያችን ችግር ላይ መሆኑን ማየት ይቻላል። እና ያንዳንዱ ግለሰብ ይሄንን የሚረዳው ነው ፊልም ያደረገውም ሳይሆን ምሩ ባይን በትክክል ምናየው ነው። ስለዚህ ይሄ ኢኮኖሚ እድገት የሚባለው ነገር ውሸት እንደ ውሸት ነው። ውሸቱ ደግሞ ከማንም መንግስታት የበለጠ ያደግም የበለጠ ነው። አሁን መለዘናዊ ነው። በነገራችን ላይ ከምርጫ 97 በኋላ ነው ይሄ ውሸት የተጀመረው። ይሄ ደብል ዲጂት ግሮዝ የሚባል ነበር ታስታውስ እንደሆነ በመለዘናዊ ጊዜ ደብል ዲጂት ብለው 12% አደግን 11% አደግን። አረ እንደዚህ ይሄን ያው በኢትዮጵያ ሁኔታ እንዲህ ይሄንን ጎትቶ ይሄን ያህል እድገት ጂዲፒ ያው በየአመቱ እኮ ነው ደሞ ያን ያህል የምናመጣው የሚገርም ነገር ወይ በሶስት አመት በአራት አመት እኮ አይደለም በየአመቱ ደብል ዲጂት እናድጋለን ይባል ነበር። እና እንደዛ አይነት ውሸት የበለጠ ደግሞ ተጠናክሮ የቀጠለበት ሁኔታ ነው ያለው። ገለታው ምናልባት አንድ በተባበሩት አረብ ኤሚሬትስ የኢትዮጵያ አምባሳደር ይመስለኛል፣ እርግጠኛ አይደለሁም። ሱሌማን ደደፎ ታውቃለህ? ይህንን ሰው ብዙ ጊዜ በሶሻል ሚዲያ ላይ የአብይ አህመድ መንግስት ጠበቃና ታችም ወርዶ እንደ ማንኛውም አክቲቪስት ታችም ወርዶ የሚሰዳደብ የሚዘልፍ ሰው ነው። አንዳንዴ አምባሳደርም ይሁን ቁመናውንም በደንብ መለየት እስኪቸግር ድረስ ነው። አሁን አንድ መረጃ በትዊተር ላይ ያጋራውን ነው፣ እሱ ላይ ምን እንደሚል ተመልከተው። ምናልባት ይታያል፣ አንተም በግልጽ የሚታይ ነገር ነው። አብይ ፎቶግራፉን አድርጎ ነው አንድ መረጃ ያካፈለው። በዚህ መረጃ ላይ የሚለው ነገር አለ። ምንደኞች ገና በጠዋቱ የከፈቱብንን ጦርነት እየተከላከልን ይህንን ኢኮኖሚያዊ ስኬት ማስመዝገብ የቻልን ከጅምሩ ሰላማዊ ሂደት ኖሮም ቢሆን ኖሮ ሊመዘገብ ይችል የነበረውን ኢኮኖሚያዊ ታምር በቀላሉ መገመት ይቻላል። ከበርካታ ባለነዳጅ ሀገሮች ቀድመን ስኬታማ ከሆኑ ሀገሮች ተርታ በመሰለፍ ከባለ ግዙፍ ኢኮኖሚ ሀገሮች መካከል መገኘት መቻላችን የነገን ብሩህ ተስፋ የሚያሳይ ነው ይላል። ይሄ የጂዲፒው ነው፣ ይህ ዓመታዊ ምርት። ስለ እሱ ስንት ጊዜ ነው የሚወራው? የኢኮኖሚ ባለሙያዎች ነገሯቸው ጂዲፒ ምን ማለት እንደሆነ። አብይ ሁል ጊዜ ሲመጣ በጂዲፒ ቀዳሚ ሆነናል ይህን አበስራቸዋለሁ እያለ ሲናገር፣ እረ ግድ የለም ፍሬን ያዝ፣ እንደዛ ማለት አይደለም። ይህ እድገትን ለማሳየት የምትጠቀምበት ብቸኛ ቀመር አይደለም፣ ብዙ ነገሮች ናቸው የሚታዩ ተብሎ ቢነገረው አይሰሙም። ይሄ ስኬት ነዳጅ ከሚያወጡት ተርታ አሰልፎናል ይላል ሱሌማን ደደፎ። ምንደኞች እያለም ደግሞ የሚገልጻቸው ወገኖች አሉ። ዋናው እሱ ነገር አይደለም። አሁንም የኢኮኖሚ ባለሙያዎችን አምጥተን አሁንም እንዲማሩ እናድርጋቸው ወይ? በጂዲፒ ምክንያት የኢትዮጵያ እድገት አለ ብለ ልትገልጽ አትችልም። የህዝብ ብዛት አለ። አሁን ኬንያ በልጠናል ነው የሚለው እነ ኬንያን። አንጎላ ማለት ነዳጅ የምታወጣ ናት። አንጎላን በልጠናል። እነ ኮትዲቯርን፣ እነ ታንዛኒያን፣ ጋናን ሁሉ በልጠናል ነው የሚሉት። እነዚህ ሀገሮች ያሉበትን የእድገት ደረጃ መቼም ለእኛ የሚነገር አይደለም። ግን ለምንድን ነው ከላይ የወጣ ነው የሚለውን ከህዝብ ብዛት አንጻር እንዴት አድርገን እናስረዳቸው? በጣም በጣም አስቸጋሪ የሆነ ሁኔታ ነው ያለው፣ በተለይ ለኢኮኖሚ ባለሙያዎች። ሁለት ነገር ነው ያለው መሰለኝ። አንደኛ ጂዲፒ እውነት ነው ወይ ነው። አሁን ይሄ ቁጥር እውነት ነው ወይ? የኢትዮጵያን ስታቲስቲክስ መስሪያ ቤት እኮ የምናውቀው እኮ ነው። የግብርናውም በተለይ የግብርናው መረጃ እንዴት እንደሚመጣ ደግሞ እኔ ፐርሰናሊ አውቀዋለሁ። በደንብ የታዘብነው ነገር ነው። በተለያዩ ሚዲያዎችም ከዚህ በፊት አጋልጠናል። እናንተ ጋር ይሰራ የነበረው ኢሳት ውስጥ ይሰራ የነበረው ወንድማችን ኃይሉ ጀርመን ነው ያለው መሰለኝ። አሁን ኢሳት ከእናንተ ጋር የነበረው እሱም አንድ ጊዜ እንደዚህ ስራ ሰርቷል ይመስለኛል። እና እንዴት ስታቲስቲክሱ እንደሚሰራ ሲናገር እኔ ስለማውቀው ያኔ ወርልድ ቪዥን ስሰራ ቁጭ ነው ያደረገው። በቃ እውነቱን ነው። ስታቲስቲክስ የግብርና እድገት የሚመጣው ከቀበሌ ከልማት ሰራተኞች አካባቢ ነገር እና ከዛ አካባቢ በየቀበሌው የተሰማሩ እነዚህ ወጣቶች የተመረተውን ገብስ ምን ያህል ተመርተዋል፣ ስንዴ ምን ያህል ተመርተዋል፣ ያሉትን የሰብል አይነቶች ምን ያህል ተመርተዋል ብለው የሚጠይቅ ቅጽ ይመጣል፣ ከወረዳ አካባቢ ይመጣል። ያንን እንግዲህ ይሞላሉ እነዛ የልማት ሰራተኞች ማለት ነው። ሲሞሉ ብዙ ችግሮች አሉት። አንዱ የመስፈሪያ ችግር ነው። ለምሳሌ ወጥ የሆነ መስፈሪያ እንደምታውቀው ህብረተሰቡ የለውም። ግማሹ በሳህን ነው የሚሰፍረው፣ ግማሹ በቁና ነው የሚሰፍረው። ኪሎ የሚባል እንደዚህ ዘመናዊ ነገርም የለም። አንዱ እሱ ነው። ሁለተኛ
ቴክኖሎጂውም ትራንስፖርቱ ምንም የላቸውም። ልጆቹም ሄደው በትክክል የተመረተውን እንትን ለማድረግ አንዱ ይሄ ነው። ሁለተኛውና ትልቁ ችግር ግን በየጊዜው ለምሳሌ አምና አንድ ቀበሌ ውስጥ 50 ሺህ ኩንታል ገብስ ተመርቷል ከተባለ በሚቀጥለው አመት መጨመር አለበት ያለ ይችላል ይባረራል ከሰራው። ስለዚህ ጨመረ አልጨመረ ምርት ይጨምራል ያለበት ይጨምሮ 70 ሆኗል ዘንድሮ ይላል ወረዳው ለዞኑ 70 ሆኗል እዚህ ቀበሌ ይላል የወረዳዎቹን በሙሉ እንትን ያረግና ትንሽ ይጨምርበታል ወረዳው ደግሞ ምክንያቱም እዛ አካባቢ ያለው ወረዳው ጥሩ ሰርቷል ልማት ያደገ ነው እንባል በጥክሻቆ ነው በጥክሻም እንዲጨምር ያርጓል ዞኑም ቢሆን ክልሉ ቢሆን በጥክሻ ጨምር ነው የሚለው ምክንያቱም በየሰርከኑ ያሉ ሰዎች ይሄ እድገት መመዝገብ አለበት አለበለዚያ ስራቸውም ላይ ችግር ነው የሚመጣው ውሸቱንም ደግሞ እስከ ፌደራል ድረስ ይፈልጉታል እስከ ፓርላማ ይፈልጋል ከዚህ የተነሳ ካምናው ዘንድሮ ዝም ብለው እየጨመሩ ይሄን ቁጥር ይመጣና መጨረሻ ላይ ተደምሮ ይሄን ያህል ሚሊየን ኩንታል ስንዴ ኢትዮጵያ መረተች ይችላል ይሄ ነው የኢትዮጵያ ስታቲስቲክስ ግብርናው እና ግብርናው አደገ የሚባለው በዚህ ነው መሳይ ስለዚህ አንዱ በጣም አሳዛኝ ነገር የኢትዮጵያ ስታቲስቲክስ አሁን ለውጥ ሲመጣ ትልቅ ለውጥ የሚመጣው የተመሳሳይ መስፈሪያም መስራት ነገር ምርት እንዴት እንደሚለካ የተለየ ባለሙያ እንደው መዛም መደብ አለበት ብዙ ችግር ነው ያለው ዛካ እና አንዱ ጂዲፒው ይሄን ያህል ነው ኢትዮጵያ ያመረተችው የሚለው ነገር ሁሉ ግዜ ያስቀኛል ያንን ሚስጥር ስለማቅ ማለት ነው መሳይ ስለዚህ አንዱ በተለይ አሁን ደግሞ አሁን የና አብይ አህመድም ቁጥር ፍለጋ ላይ ስለሆኑ እንደምታውቀው የዚህ ስንት ታዝበናቸው የለበት ትላንትና ነው ማነው በቅርብ ቀን ስናወራ እንኳን ካንተ ጋራ የችግኙ ሲያስደምመን የስንቱ ነገር ቁጥር እንደጉድ ነው በቃ ይደፍራሉ በጣም ከዛ የተነሳ አሁንም እዚህ እድገቱ ላይ እንግዲህ ይሄን ያህል አድገናል የሚለው ነገር የፈጠራ ነገር ነው እና ኢትዮጵያ ህዝብ ይሄንን የሚዘነጋው አይመስለኝም ከዚህ የተነሳ ይልቅ ማድረግ ያለብንኛ እንደው ወደ መሰረታዊ ለውጦች ሄደን ነው የኢትዮጵያ ስታቲስቲክስ መስሪያ ቤትም እንደው እነተም ሪፖርት የሚያወጣበትን መንገድ ካልፈጠርን ምርምር ሁሉ ያበላሽባል አሁን ትልቁ ችግር ይሄንን ይዘው IMF በነገራችን ላይ IMF World Bank ምናምን የኢትዮጵያን ስታቲስቲክስ ነው የሚያወጡ ከዛ አጀስት ያደርጋሉ በተወሰነ ደረጃ ይቃኙታል እንጂ እኮ የኢትዮጵያን ስታቲስቲክስ ነው የሚያወጡ እና ይሄን አድገናል ሲባል እንግዲህ አሁን ባለፈው ዜናውን እኔ ማይቻለሁ ኢትዮጵያ ቴሌቪዥን ላይ ወጥቶ እንኳን ደስ ያለን ኢትዮጵያ በጂዲፒ ከአፍሪካ ስንተኛ ወጣች ነው አሉ ታፕ ከሆኑት ከላይ ከሆኑት አንድ ወጥተናል ብሎ ለኢትዮጵያ ህዝብ ይነግሩታል በጂዲፒ እንዳልከው አንደኛ ጂዲፒ ብዙ ህዝብ ነው ወደ 129 ሚሊዮን ህዝብ ሆኗል ነው የሚባለው አሁን ያ ህዝብ እያንዳንዱ ሰው ይሰራል እንግዲህ ማለት ነው እና ያ ሁሉ ህዝብ ሰርቶ የሚያገኛትን ጥሪት ደምሮ ከኬንያ ጋር ማወዳደር ምን ማለት ነው? ኬንያ እኮ ማለት እኮ ስንት ነው? ስንት ሚሊዮን ነው ያላት? የኛ እኮ አድርስም እኮ ይላል። ከጋና ጋር ማወዳደር። ከዛ ደግሞ ማናት አንድ ደሴት አለች አፍሪካ ውስጥ አለ ከማዳጋስካር ጋር ማወዳደር። እንደዚህ አይነቱ አሰራር የትም አያደርስም። ጂዲፒ እንዳልከው ዋና ጉዳይ አይደለም። አንዳ ጂዲፒ አጠቃላይ ምርት የሚያሳይ ብቻ ነው በቃ ከዛ ውጪ የሰው ልጅ እድገት ነክቶታል ወይ ህይወት ለውጧል የሚለው ፐር ካፒታ ኢንካም እስቲ በፐር ካፒታ ኢንካም ተወዳድራ ኢትዮጵያ በአለም ላይ ካሉት ወይም አፍሪካ ውስጥ ካሉት አለም ላይ አፍሪካ ውስጥ ካሉት በጣም ከፍተኛ ከተባሉ ተሰልፋሎች ብለው ዜና ያንጡልን እስቲ ያ ከሆነ ምን ብለን እንከራከራለን መሳይ የእያንዳንዱ ሰው ገቢ ጨምሯል ማለት ነው ፐር ካፒታ ኢንካም እያንዳንዱ ሰው ገቢ ጨምሮ በእርግጥ ሰራተኛው ቤቱን ቀይሮ ከሆነ ኑሮው ትንሽ ተሻሽሎ ከሆነ ገበሬውም ትንሽ ተሻሽሎ ከሆነ ከዛ በኋላ እኮ ማን ይጠይቃል ደስታችን የሁላችን ደስታ እሱ አይደለም እና በፐር ካፒታ ኢንካም ውድድር ውስጥ መግባት አይፈልግም አቢ ፐር ካፒታ ኢንካም ስሙንም አያነሳትም ሁሉ ጊዜም ሲያነሳ ምንድነው በጂዲፒ ትሪሊየን ላይ ደርሰናል ይላል እንዳልከው ይሄ በለቂያ ማታለያ ነውና የኢትዮጵያ ህዝብ እንደው እንዳይታለል ሁሉ ጊዜ ኑሯችሁን እያያችሁ መታገል ነው ያለብን ለውጥ ካመጣ እኔ ቴብል ምንድነው ጠረጴዛ ላይ ለየው እሱን ተው ያለ አይገባኝም ይሄ ምንድነው በጂዲፒ እኛ ያልወጣሁም ይለውን ተውና አካፍለኝ ከዛ የተወሰነ ስጠኝ እና ህይወቴን ቀይር ነው የዜጎች ጥያቄ መሆን ያለበት ገለታው እንደው የአገዛዙን የፕሮፖጋንዳ ሁኔታ ያው ብዙዎቹ ኢትዮጵያውያን በደንብ ያወቁት
ይመስለናል። አይናቸውን በጨዋጥበው ከረባት አድርገው ካሜራ ላይ ይደቀናሉ። ከዛ ብለው ነው ይለቁታል። ቁጥሩንም ይዳፈራሉ። እድገቱ ዓለም ላይ ታይቶ እንደማይታወቅ ይገልጻሉ። ከዛ ራሳቸው ነው የሚሰሙት። በነገራችን ላይ ራሳቸው ይናገራሉ፣ ራሳቸው ይሰማሉ፣ ራሳቸው ያጨበጭባሉ፣ እርስ በርስ ይሸላለማሉ። ይሄ ነው የብልጽግና ትልቁ መገለጫ ባህሪው። አምባሳደሮችን በተመለከተ በእርስ በርስም ውድድር አለ። አብይ አህመድ እያንዳንዱን የፌስቡክ እና የትዊተር የኤክስ ገጻቸውን ይመለከታል። ማን ነው ስለ እኔ ጥሩ የጻፈው የሚል። በነገራችን ላይ ይሄ ሀሜት አይደለም። ባለፈውም ቢቢሲ በደንብ በጥናት አጠናቅሮ ያወጣው ነው። ይገመገማሉ። ይሄ አምባሳደር አብይን ፎቶውን አውጥቶ ምንድነው ክንፍ የሌለው መልአክ አድርጎ ካልገለጸ ነገ ድል ዕጣ ፈንታውን ያውቀዋል። አብይ ይገመግማል፣ ማን ስለ እኔ ምን አለ። አምባሳደር ሱሌማን ደደፎ ከዚህ አንጻር፣ እዚህ ካናዳ የሚገኘው ፍጹም አረጋ፣ በቃ በየዕለቱ ውዳሴ ነው። አብይን ኢኮኖሚውን አንድ ነገር ተናገረ ሼር ማድረግ። አብይ በዚህ ነው የሚገመግማቸው። በነገራችን ላይ ወደው አይደለም፣ እነዚህንም አምባሳደሮች የምትፈርድባቸው አይደለም። የሆነ ነገር ስለሱ ካላሉ አይታወቅም፣ ነገ አምጥቶ አዲስ አበባ የሆነ ቦታ ላይ ይወረውራቸዋል። ስለዚህ ስለ ራሳቸውም ስለሚፈሩ ነው እንደዚህ አይነቱን ነገር የሚያደርጉ። በአጠቃላይ በውሸት ላይ የተመሰረተ ራሳቸው ተናግረው ራሳቸው ጠግበው ራሳቸውን አጨብጭበው የሚያድሩ ሰዎች መሆናቸውን በደንብ የኢትዮጵያ ሕዝብ የተረዳው ይመስለኛል። ገለጠው፣ ምናልባት የምጨምርበት ካለ። አዎ የኢትዮጵያ ሕዝብ በደንብ የተረዳው ይመስለኛል። እና በዚህ በጂዲፒ በሚባለው ግሮስ ዶሜስቲክ ፕሮዳክት ማለት ነው፣ ወይም አጠቃላይ ምርት ማለት ነው። በአጠቃላይ ምርት እድገት የኢትዮጵያ ሕዝብ መታለል የለበትም። በመሰረቱ ካሽ ምንድን ነው? ጥሬ ገንዘብ ዲቫይስ ነው፣ የምርት ማካፈያ ነው። ዲቫይስ ነው ነው የሚባለው። በራሱ እኮ ወረቀት ነው፣ ወይም ደግሞ የሆነ ብረት ነገር እኮ ነው። ዋጋ ያለው ይህንን ጂዲፒ የምንለውን ግሮስ ዶሜስቲክ ፕሮዳክታችንን የሚያካፍል ነው እሱ። እንግዲህ እቃ ተሸክመን አንለዋወጥም መቼም። በዚህ ምልክት የሆነና ይሄኛው የወካይ ነው ማለት ነው። የጂዲፒያችን ማከፋፈያ ዲቫይስ ነው የሚባለው ገንዘብ። ያንን ማካፈያው ደርሶኛል ወይ ነው መጠየቅ ያለን። ያ ነው ፐርካፒታ ኢንካም የሚባለው። እኔ ልገዛው የምችለው እንግዲህ ከዚህ ላይ ይሄን ያህል ካመረትነው ላይ ደግሞ እኔ ደሞዝ ይጨመርለት ይገባል ማለት ነው። ሐኪሙ ሰራተኛው ሊጨመርለት ይገባል። ከዚህ ላይ እንዲካፈል ዲቫይስ ማለት ይህን ገንዘብ ማግኘት መቻል አለ እና ይህን አታይም። ፐርካፒታ ኢንካሙ ሲያድግ አናይም። እና የዜጎች ይህን መጠየቅ አለባቸው፣ ማህበራት ይህን መጠየቅ አለባቸው። በተለይ የተደራጁ ማህበራት ጠብቀው መጠየቅ መቻል አለባቸው። መንግስት አድገናል ነው የምትሉት? በጣም በኮንስተንት የሆነ ነው ይሄኛው እንትን በየጊዜው ነው። በሰባት ነጥብ አድገናል፣ ስምንት ነጥብ አድገናል፣ አስር አድገናል ይባላል። ለምንድን ነው የሰራተኛው እድገት የማይመዘገበው? ሰራተኛው ለምንድን ነው ደሞዝ የማይጨምር የሚል ጥያቄ ማህበራትን መጠየቅ መቻል ያለባቸው ይመስለኛል። መሳይ እንግዲህ ገለታው እነዚህን ነገሮች በተመለከተ ያው በአደባባይ ሌላ ነገር ቢናገሩም በድብቅ ግን እርስ በርስ በተለይም ደግሞ በጣም በራሱ ሰርክል ውስጥ ያሉትን ሰዎች ሰብስቦ ሲያናግር የአገሪቱ ህመም የራሱ ህመም መንግስቱ የገባበትን ከፍተኛ አደጋ እንደ ወዶ ሳይሆን ተገዶ የሚናዘዝበት ሁኔታ በድብቅ አለ። ነገ ከነገ ወዲያ በአደባባይ የሚናገርበትን እንጠብቃለን እንጂ በውስጥ ሚስጥራዊ ስብሰባ ሲያደርጉ ህመማቸውን ያውቁታል። አብይ አህመድ ባለፈው ግንቦት መጨረሻ ላይ ባሉት ቀናት በአንዱ በቤተ መንግስት ምሽት ስብሰባ ላይ ተካሂዶ ነበረ። በዚህም የተወሰነ ሰርክል ያለው ሰዎች ናቸው የተገኙት። አሁንም እኮ መተማመንም ጠፍቷል። አብይ አህመድ እዛው ስብሰባ ላይ የሚለው ነገር አለ፣ ከመቀመጫችን ሳንነሳ የተነጋገርነው በሙሉ ጠላቶቻችን እጅ ይገባል ነው ያለው። ስለዚህ አሁን ማምናችሁ እኔ ይህንን ሚስጥር ትጠብቃላችሁ ያልኳችሁ ነው የሰበሰብኩት አለ። በስምም የተወሰኑ ተጠቅሷል። ሬድዋን ሁሴን የደህንነት ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ፣ እንደዚሁም ሹማ ብደታ ጀነራል ሹማ ብደታ እና የሪፐብሊካን ጋርድ አመራሮች መገኘታቸው ተሰምተዋል። ምናልባት ፊልድ ማርሻል ብርሃኑ ጁላ ስለመኖራቸው የተገለጸ ነገር የለም። ቢኖሩ ኖሮ በስም ተጠቅሶ እንዳሉ ይነገረን ነበረ፣ ግን እሳቸው የሉም። ምናልባት እንትኑ እየጠበበ መጥቷል። ከሚያነሳቸው አንዳንድ ሀሳቦችም ስንነሳ አብይ አህመድ ሰርክሉን እያጠበበ መጥቷል። በተለይ በኦሮሚያ ክልል ያለውን ብልጽግና አመራሮችን እምነት እያጣ እንደመጣ የሚያሳይ ነው። እዛ ላይም ይጠቅሰዋል። የኦሮሚያ ክልል ባለስልጣናትን ያነሳል። እነሱ በአሁኑ ሰዓት ሀብት ማከማቸት ላይ
ከጀነራሎቹ ጋር ሆነው የሆነ ሴራ የዶለቱ ነው ይላል። ነገ ከነጎዳ እርምጃ ሊወስድባቸው እንደሚችልም ይጠቅሳል። ውስጣችንን እንደ እሾክ የሚወጉን አሉ። አንዳንዱን ደርሰንባቸው ነግረናቸዋል። ወደ ማለት ማይጠነቀቁ ከሆነ ግን ቀጣዩ እርምጃ መውሰድ ነው የሚልም ነገር ያነሳል። በስም የተጠቀሰው አሉ። የውሃና ኢነርጂ ሚኒስትሩ ኢንጂነር አብታሙ ኢተፋ ተጠቅሷል። እዛ ላይ ከነጃዋርና ለማ መገርሳ ጋር ሆኖ ብልጽግናን እያፈረሰ እንዳለ እናውቃለን የሚልም ነገር ያነሳል። ከሲአይ ጋር በመተባበር ከአሜሪካው የስለላ ተቋም ሲአይ ጋር በመተባበር ደግሞ የሚከሰው የፖሊስ ኮሚሽነሩን ደመላሽ ገብረ ሚካኤልን ነው። እንደዚሁ ያነሳል። እሱንም ከውጭ ደግሞ ካሉት ከብልጽግና ፓርቲ ውጭ ካሉት ደግሞ የቀድሞ ጠቅላይ ሚኒስትርን አቶ ኃይለማርያም ደሳለኝን ነው የሚያነሳው። ከምዕራባውያን ጋር ይዶልታል ነው የሚለው። ምዕራባውያን ዘንድ ተቀባይነት እንዳለው ይታወቃል። ከአብይ አህመድ የበለጠ ምዕራባውያን በአሁኑ ሰዓት መረጃም ሆነ አንዳንድ ነገሮችን የሚያደርጉት ወይም የሚነጋገሩት ከአቶ ኃይለማርያም ደሳለኝ ጋር ነው የሚል ቅሬታ አብይ ዘንድ አለ። ይሄ በደንብም ይታወቃል። ቅርበት አለው በእርግጥ ኃይለማርያም ደሳለኝ ከዛ ጋር በተያያዘ ከምዕራባውያን ጋር ይዶልታል የሚልም ነገር አንስቷል። ምዕራባውያንና አሁን እጃቸው ከኛ እየሰበሰቡ ያሉት እነ ሩሲያና ቻይና የምስራቁ ዓለም አገራትም እንደዚሁ አንድ ላይ ነው ጀርባቸውን የሰጡን የሚልም ነገር ያነሳል። በስብሰባው ላይ ጀርባቸውን ሰጥተውናል የምዕራባውያን ዲፕሎማቶች፣ አንዳንድ ዓለም አቀፍ ተቋማት በድፍረትና በንቀት ይላል ስለ ሽግግር መንግስት እያሳሰቡን ነው የሚል ነገር ያነሳል። ሽግግር መንግስት የለም ብሎ ባለፈው ምክክር ላይ የተናገረውም ወዶ አይደለም፣ ጫና እየመጣበት ነው። የሆነ ለውጥ እንዳይመጣ ከተለያዩ ምዕራባውያንም ከውጭ ሀገራት ካሉ ይሄ ዓለም አቀፉ ተጽዕኖ ፈጣሪዎች ዘንድ የመጣበትን ጫና በደንብ እያመመው እንዳለ ነው በስብሰባው ላይ የገለጸው። ገለታው ምን ማለት ይቻላል? ይሄ ሚኒስትራዊ ስብሰባ ላይ አንድ በደንብ ያመነው ነገር በኢኮኖሚ፣ በዲፕሎማሲ፣ በጸጥታው በአጠቃላይ ልንቋቋመው የማንችለው አደጋ ተጋርጦብናል ይላል። መከላከያ ሰራዊቱን ያነሳል። በኦሮሚያና በአማራ ክልል እየተደረገ ባለው የጸጥታ ማስከበር ሁኔታ አቅሙ እየላላ መጥቷል የሚልም ነገር ያነሳል። መፍትሄ ብሎ ያስቀመጠውን ወደኋላ መጣበታለሁ። ይህ ሰው የችግሩን እኮ በደንብ ያውቃል፣ ህመሙን አውቆታል፣ ግን ወደ መፍትሄ መምጣት አይፈልግም። ደከመ ተብሎ እንዲገለጽም ደካማ ነው፣ አቅም የለውም፣ ሀገር መምራት አልቻልም ተብሎ እንዲገለጽ አይፈልግም። ዝም ብሎ ይፍጨረጨራል። ያለ አቅሙ ያለ አጠቃላይ ሀገሪቱን መቆጣጠር እንዳልቻለ እየታወቀ ግን እችላለሁ አይነት መልእክት ለዓለም አቀፉ ማህበረሰብ ለመግለጽ ይሞክራል። እስቲ እንዴት አየሁ? መንግስት ከፈረሰ ሰነባብቷል። መሳይ ሰነባብቷል። አሁን አብይ አህመድ ያለው የተንጠለጠለው በሪፐብሊካን ጋርድ ነው። ሪፐብሊካን ጋርድ የሚባሉ አሉ፣ የእሱ ጠባቂዎች፣ ታማኝ ወታደሮች አሉ የተወሰኑ እና ሴኩሪቲ በተወሰነ ደረጃ ራሱ የሰራው ወደ ስልጣን ከመጣ 6 ዓመት ልማት አልሰራም፣ እቺን ሲጎነጉን ነው የቆየው እና ያ ኃይል ላይ ነው ተንጠልጥሎ። ከዛ ውጪ ያለውን ውቁ እንዳለ ፈርሷል። አሁን ለምሳሌ እንደ ከሲስተም የመንግስት ሲስተምን እንኳን ስትመለከት የፕሬዚደንቱ ጽህፈት ቤት እኮ የለም እኮ ከመንግስት አካል አንዱ የሆነው የፕሬዚደንቱ ጽህፈት ቤት ከአብይ ተገንጥሏል እኮ። አሁን በየጊዜው ንግግር የሚያደርጉትን ንግግር ያየን እንደሆነ ሆድና ጀርባ ሆኗል። በመንግስት ሲስተም ውስጥ ደግሞ ብናይ ለምሳሌ መንግስት ሲስተም ውስጥ በየመዋቅሩ በየሚኒስቴር መስሪያ ቤት ውስጥ ብናይ እኮ ባለሙያዎችን እንውሰድ፣ ቢሮክራሲውን የተቆጣጠሩት ማኔጀሮች ሊሆኑ ይችላሉ፣ የፖለቲካ ፓርቲ አባል ላይሆኑ ይችላሉ። በሽቀዋል እኮ በግነዋል መሰል በብዙ ምክንያት አንደኛ ለውጡ ፌል እንዳደረገ አውቀውታል። እነዚህ ቢሮዎችን የሚመሩ ማለት ነው ቢሮክራሲውን የያዙት ፌል እንዳደረገ እና የፌል ያደረገ መንግስት እየነዳ እንደሆነ በደንብ ተረድተዋል። ሁለተኛ ከዚህ ከአይደንቲቲ ጋር ከማንነት ጋር በተያያዘ ተበሳጭተዋል፣ በግነዋል እና መንግስት ኮላፕስ አድርጓል፣ ፈርሷል። እነዚህ ፈንክሽን ካላደረጉ ዋጋ የለውም። እንደ ፓርቲም ደግሞ ስናየው ፓርቲው ራሱ መጀመሪያውኑ አመጣጡም ትክክለኛ አልነበረም። በሆነ በማይነቃነቅ መረዳት ላይ የቆመ ፓርቲ አይደለም። በመረዳት ላይ ማለት ለምሳሌ አብዮታዊ ዲሞክራሲ የሚሉት የሰከሩበት አይነት ትምህርት የላቸውም። መደመር ነው አልገባንም አሉ። ምን እንደሆነ አልገባንም ብቻ ብያለው ዝም ብለን እንደመር ብለው የተደመሩ ናቸው ያሉ ከኢህአዴግ የመጡ በመሃል ላይ ተቆርጠው የቀሩ የቆረሰው የተሰባሰበበት ኦፖርቹኒቲ ፈላጊዎች ምናምኖች እያጨበጨቡ ግን አብይ ዛሬ ስልጣን ለቀቀ ቢሉ በማግስቱ የሚዘሉ
ሰዎች የተሰበሰቡበት ስብስብ ነው ብልጽግና። ስለዚህ እንደ ፓርቲ ምሱን ፈንክሽን ያደረገ አይደለም፣ ውስጥ ውስጡንም ደግሞ እየተረማመሰ ነው ያለው። ስለዚህ በዚህ መካከል ላይ ይሄ ሰው ከባድ ነውጥ ላይ ነው ያለው። እንግዲህ በወታደር ተጠብቆ ያለ 4 ኪሎን ተቆጣጥሮ ያለ ሰው ነው ማለት ነው። አስተውስ እንደሆነ እኮ የመፈንቅለ መንግስቱን እኮ ያከሸፈው የደርግን ያ እኮ ቅልብ ጦር የሚባለው ወይም ደግሞ የቤተ መንግስቱ ጦር እዛ አካባቢ ያለ በጣም ታማኝ እንዲሆኑ ሲሰብኳቸው ምን ሲሏቸው ነው የሚኖሩት? ይገርማል። ዲክቴተርስ እንደዛ ነው የሚያደርጉት። ሌላ ስራ ስተው እነሱን የሚያጠናክሩ ከዛ የተነሳ እዛ አካባቢ ባለች እንትን ላይ ተንጠልጥሎ ያለ ሰው ነው። ተመልከት፣ አሁን ጤነኛ የሆነ ሰው ዛሬ አሁን በዚህ ስብሰባ ላይ ማንን ነው የሚከሰው? ለማን ነው? ለማ ከስድስት ዓመት በፊት ምንድን ነበር? ቲም ለማ እሱም ራሱ መድረክ ላይ የወጣ እኔ እንደውም ሽልማት አይገባኝም ለአንተ ነው የሚገባ ሲለው የነበረውን ሰው ዛሬ እየከሰሰው ነው ያለው። ሌላው የሚከሰው ሰው ማን ነው? ጃዋር እንግዲህ የቄሮን ሲያስተባብር የነበረ ሰው፣ የአብይ አህመድ ስርዓት እንዲመጣ የነበረ ሰው። ሌላ የሚከሰው ሰው ማን ነው? ኃይለ ማርያም እኔ አልቻልኩም፣ በዚህ መቀጠል አልቻልኩም፣ ናና ተረከብ ብሎ ስልጣን የሰጠው ሰው ነው። ሌላ የሚከሰው ማን ነው? ከስሩ ያሉ ሰዎች እነዚህ በለውጡ ጊዜ አብረው ተሳፍረው የነበሩ ከባቡሩ የወረዱ ፌል አድርጓል፣ ከሽፈዋል። ለውጡ መክሸፉን የሚያሳይ ነው። በዚህ ጊዜ እኮ ጤነኛ የሆነ ሰው እኮ አይ እኔ እኮ ውስጤ ያለ ነገር ትክክል ቢመስለኝም ውሉ ፈርሷል። በቃ ሁሉ ሰው ከፈረሰ እንግዲህ የማህበረሰብ የፖለቲካ ጉዳይ ማህበራዊ ጉዳይ ሲሆን እኮ ሰብሰብ ብለን የምናደርጋቸው ነገሮች ሁሉም ትክክል አይደለም ካሉ እኮ እኔ ብቻዬን ተነስቼ ሁላችሁም ሮንግ ናችሁ እኔ ትክክል ነኝ ልልኩ አልችልም እኮ በሰው ልጅ እንትን ውስጥ መቼም እንደዚህ አይነት ነገር ትክክል አለ እብደት ካልሆነ በስተቀር መሳይ። እና አብይ አህመድ እነዚህን ሁሉ ወንጅሎ እኔ ብቻዬን ትክክል ነኝ ሲል ከስሯል። እና አሁን መሄጃ ነው ያጣው፣ መሳይ መሄጃ ነው ያጣው። ወደ ሽግግር መንግስት እንዳይመጣ በጣም የሚፈሩት ነገር አለ። ያልተረዳ ነው ኢትዮጵያውያን። አሁን እሱ የስልጣን አይደለም የዚህ የሽግግር መንግስትን አብይ አህመድ የሚፈራው ስልጣን አካፍላለሁ አንድ ነገር ነው እሱ ነው። ሌላው ግን የሽግግር ፍትህን ይፈራሉ። ይገርማል። በጣም በብዙ ደም ነው እጃቸው የተዘፈቀው። ይሄ ሰው እኮ በየቦታው በታሪካችን እኮ ታይቶ የማይታወቅ ጠቅላይ ሚኒስትር ራሱ መለዮ ለብሶ ሄዶ እኮ በመነጽር ሲያየ እዚህ ጋር ምታው ድሮን እዚህ ጋር ሲል የዘነበተ ሰው እና የሆነ የሽግግር ፍትህ ቢመጣ ነገ ተጠያቂነት አለ ብለው ይፈራሉ እኮ። ስለዚህ ኢንክሉሲቭ የሆነ ሁሉን አቃፊ የሆነ የሽግግር መንግስት በኢትዮጵያ ውስጥ እንዲፈጠር የማይፈልጉበት ነንበሯን ይሸዋቸው ተጠያቂነት ነው። ተጠያቂነትን ይፈራል። ከዚህ የተነሳ እስካለ ድረስ ተንጠልጥሎ ይቆያል፣ ሲገፋ ሄዶ ይሄዳል ማለት ነው። እና እኔ እንደው የሚታየኝ ይሄ ነው መሳይ። ገለታው፣ ምናልባት ይሄ መረጃን በተመለከተ በተለያየ መልኩ አንዳንድ ማስረገጫ የሆኑ ነገሮችም እየታዩ ነው። አብይ አህመድ ለምን በዚህ ደረጃ ጭንቀት ውስጥ ገባ? እንግዲህ ጭንቀቱ የሚታይበት እንደሆነ ነው በደንብ የተረዳ ነው። ብዙ ዝርዝር ነገሮች አሁን በደንብ መውጣት እና መጣራት ያለባቸው አሉ። ምናልባት አንዳንድ ጊዜ ሆን ብለው ፍርሃትም ሽብርም ህዝቡ ላይ ለመልቀቅ የሚያደርጉትንም ነገር አንድ ላይ ነው የመጣው ከመረጃው ጋር የሽብር እንቅስቃሴ በማድረግ አብይ አዳኝ ሆኖ የሽብር እንቅስቃሴውን ራሳቸውን የሚያደርጉት በፋኖና በሸኔ ላይ ይላከካል። ከዛ አብይ አህመድ ያንን በቁጥጥር ስር አደረግኩት ብሎ እንደ አዳኝ ሆኖ ምናልባትም በህዝብ ዘንድ ተቀባይነትን አገኛለሁ ብሎ የመጨረሻ ሙከራ ሊያደርግ ያሰበው አንድም የሽብር እንቅስቃሴ በመፈጸም ነው። የተለያዩ ናቸው እነዚህ የሽብር እንቅስቃሴዎች፣ ግለሰቦች ስማቸው የተካተተበት ድርጊቱም የተገለጸበት ነው። ይህንን ማንሳቱ ተገቢ አይደለም፣ ግን የሽብር እንቅስቃሴ ማሰቡን ማሳወቅ ይገባል። ህብረተሰቡም አጠቃላይ ይህንን ነገር የሚከታተሉ ወገኖችም በቀጣይ በኢትዮጵያ ውስጥ ሊፈጸሙ የሚችሉ አንዳንድ ነገሮችን በንቃት መከታተል ይገባል። አብይ አህመድ በመጨረሻው ሰዓት አልሞት ባይ ተጋዳይ ይሆናል። በቃ እኔ ከሞትኩ ሰርዶ አይብቀልም አይነት እርምጃ ሊወስድን ተዘጋጀ ነው። እንግዲህ መቋጠሪያው ላይ መጨረሻ ላይ የሚያለው ያንን ነው። በምንም ይሁን በምን የትኛውንም ነገር በዋጠን በስልጣን ላይ መቆየት አለብን ነው የሚባለውን ነገር እየመጣ ያለውን አደጋ እንዴት እንሻገረው አይደለም። አሁን እንደሚለው ከሆነ በመጨረሻ የመፍትሄ ሀሳብን ብለው ያቀረቡት ነገር ለህዝብ ሳይገለጽ የአማራ ክልሉ አስቸኳይ ጊዜ አዋጅ ይቀጥል ነው። ሌሎች አካባቢዎችም ችግር እየተፈጠረ ነው። ሶማሌና አፋር ክልሎች ጦርነት ውስጥ ከገቡ ማይነገር ግን ሰው እያለቀበት ያለ ግጭት ውስጥ ናቸው። ለምን ትኩረት እንዳጣ እዛ አካባቢ ያለው ሁኔታም ግራም ያጋባ ነው። በየቀኑ ሰው ይሞታል።
ከሁለቱም ወገኖች ውጊያ ላይ ናቸው። አብይ አህመድ ተመችቶታል። በተወሰነ ደረጃ የሱን ቤተ መንግስት የሱን አካባቢ ቅጥር ካነካ ብሎ እየጠበቀ ነው። መጣላታቸውን ደመቀባታቸውን ለጊዜው የፈለገው ይመስላል። ግን አጠቃላይ በአገሪቱ አሁን በደቡብም በአርባ ምንጭ አካባቢም በየጊዜው ወቅት እየጠበቀ የሚመጣ የህዝብ ንቅናቄ አለ። እነዚህ ነገሮችን ለመቆጣጠር ሀገር አቀፍ የሆነ የአስቸኳይ ጊዜ አዋጅ እንደነግጋለን ጨከን ብለን ምዕራባውያን እንደሆነ አንደኛውን ከኛ ፈንግጠዋል፣ አንደኛውን በጫና በማድረግ ውስጥ ነው ያሉት። ከመጣ ይቀር ደግሞ በደንብ ገብተንበት አንድ ጊዜ የሆነ ጊዜ ወስደን ሀገሪቱን ዝም እናስደርግና ስልጣናችንን በደንብ አስጠብቀን እንውጣ የሚል የማይሳካ ግን በደመነፍስ እየወሰነ ያለው ጉዳይ ነው። ብዙ ነገሮችን በመረጃው ላይ የተካተተውም ይህንን በደንብ አድርጎ ለማጽናት መዘጋጀቱን የሚገልጽ ነው። ገለታው አብይ ምን ምርጫ አለው? በዚህስ በማድረጉ መንግስቱ ይጸናል? አሁን ውስጣችን እሾክ ገብቷል፣ ያንን እሾክ ነቅለን ማውጣት አለብን የሚለው እኮ እዛው ብልጽግና ውስጥ ያሉ ሰዎችን ነው። እሷም ውስጥም ተጨንቋል፣ በውጭም ባለው ኃይሎች ተጨንቋል፣ ግራ ገብቶታል። ለእያንዳንዱ ወስዳለው ያለው እርምጃ ግን ድርድርን፣ ንግግርን፣ ሌላ ነገር አይደለም፣ ኃይልን ነው፣ ጉልበትን ነው። እነዚህ ባለስልጣናቶች እኮ ከዚህ ከኛ የተሻለ የኢትዮጵያን ከዚህ በፊት የነበሩ መሪዎችንም ዶክመንቶች የማገላበጥ ቤተ መንግስት አካባቢ ቅርብ ስለሆኑ ቪዲዮዎች፣ ለህዝብ ይፋም ያልሆኑ ቪዲዮዎች፣ ስብሰባዎች የማየት እድል ያላቸው ይመስለኛል። እና እንደው የመንግስቱ ኃይለማርያምን ቪዲዮ አየት ቢያደርጉም ጥሩ ነው። ወደ መጨረሻዎቹ አካባቢ ሲያደርጉ የነበረው ንግግር፣ ጀነራሎችን እንዴት ሲሳደቡ እንደነበረ፣ እንዴት ብስጭት ላይ እንደነበሩ ሰውነታቸው ሁሉ ከስቶ ታስታውሳለህ። መቼም የሚናገሯቸው ንግግሮች ሚዛን የጎደሏቸው እንደነበሩ፣ አሁን በተለይ ደግሞ የሚናገሩት አንዳንድ ሰዎች እያስገቡ ቢሯቸው ይሳደቡ ነበር አሉ። ይገርማል። ቁጭ አድርገው ባለስልጣኑ ሁሉ ከፍ ዝቅ አድርገው ሰድበው ይልኳቸው ነበር አሉ። መጨረሻዎቹ ወራት የመጨረሻው ስልጣን ሊሄድ ወደ ዚምባብዌ ከመሄዳቸው በፊት ማለት ነው። እና እነዚህ ምልክቶች ቢያዩ ጥሩ ነው። እና አብይ አህመድ ያ ሲምፕተም ነው የሚታየው። እንደዚህ አይነት ምልክቶች ነው የሚታዩት። ስድቡን ስታይ፣ የሰውየውን ስድብ ስታይ፣ አብይ አህመድ መደናገጡን ስታይ፣ ሰውነቱም አፒራንሱንም ስታይ፣ በአጠቃላይ ከባድ ውዥንብር ውስጥ ስጋት ውስጥ ነው ያለው። እና መሄዱ አይቀርም እኮ አሁን ስልጣን የሚያቆየው እንግዲህ ይሄ ነገር የህዝብ ቤት ነው መሳይ። እንግዲህ የነገስታት ዘመን አብቅቷል፣ የሪፐብሊክ ዘመን መጥቷል በአለም ላይ እና በዚህ ዘመን በህዝብ ቤት ውስጥ በህዝብ ወንበር ላይ ዋልጌ የሆነ ሰው ረጅም ጊዜ አይቀመጥም። ተለማምጦ የሚኖር ብልጥ የሆነ መሪ ብቻ ነው የሚቆየው። እድሜ ማስረዘም የፈለገ ሰው ከህዝብ ጋር መታረቅ፣ ከህብረተሰብ ጋር መታጠን፣ ዝቅ ማለት ነው። ዝቅ ብሎ ጥፋትን ማመን፣ ይቅርታ መጠየቅ፣ ሌሎች መሪዎች እንደሚያደርጉት ማለት ነው። እንደዛ ማድረግ ተገቢ ይመስለኛል። እኔ አንድ ቪዲዮ አይቼ ምናለ እልክልሃለሁ፣ ቆይ መሳይ፣ የጃፓን እንትን ነው የጃፓን ሚኒስትር የነበረ ሰው እና ሰርቀሃል ተብሎ ትንሽ ገንዘብ ናት ስሰማ፣ ቪዲዮን ቆይ እልክልሃለሁ፣ አንዴ ታስተላልፈው ይሆናል። እና ሰርቀሃል፣ ትንሽ ቆንጥረሃል ተብሎ ተጋለጠ እና ይቅርታ ሲጠይቅ ልክ እንደ ህፃን ነው የሚያለቅሰው። እየየ እያለ በቃ እየጩኸ ነው ህዝብ ይቅርታ የሚጠይቀው። እና እንዴት ነው እንደዚህ ሾክ ሊያደርጋቸው ይገባል። አሁን በዚህ ዘመን በእውነት አይደለም ፖለቲከኛው፣ ቤተክርስቲያን ውስጥ ራሱ እንኳን ትልቅ ችግር ገብቷል መሳይ። ማህበራዊ ሀብታችንንም እያፈረሰው ስለሆነ እንደውም ምናልባት ትንሽ ፈገግ ያደረገኝ ግን ደግሞ የሚያስለቅስ አንድ ነገር ሰማሁት ከትላንት ወዲያ፣ አንድ ጋዜጠኛ ሲናገር ነው የሰማሁት መሳይ። ዝም ብሎ ያስቅ ይችላል ግን እኔ አሳዝኖኛል በጣም። ምን አለ፣ አዲስ አበባ ውስጥ እንደምታውቀው ስልክ ይሰረቃል ሰዎች ኪስ ዝውቃው አውልቀው ይወስዱታል። እና እኔም ተሰርቄያለሁ እዛ ሂጄ ደውዬ እኔ አሁን የማስታውሰው እኔ የሰረቀብኝ ሰው ከተሰረኩ መሰረቄን ሳውቅ በሌላ ሰው ስልክ በወንድሜ ስልክ ደወልኩ እና ስደውል አራት ኪሎ ና እናውሰድ ብሎ አጃጅ አለኝ። ትንሽ አራት ኪሎ እንደሞኝ ሂጄ የለም ሰውየው። እኔ እንደዚህ ነው የሆነው። ይሄኛው ሰውዬ ሲናገር ምን አለ፣ ከሰረቀብኝ በኋላ ደወልኩ አለ። በኋላ በጊዜው አልተነሳም። በኋላ ስደውል ቀስ ብሎ በትንሽ ድምፅ አለ፣ ቆይ በኋላ እደውልልሃለሁ፣ አሁን ጸሎት ላይ ነኝ፣ ቤተክርስቲያን ነው ያለሁት አለኛል። የሰው ስልክ ይዞ ቤተክርስቲያን ውስጥ ትንሽ ህሊ ነው ማለት ነው። ትንሽ አሁን ቤተክርስቲያን ውስጥ ነኝ ምን አይነት ዘመን ላይ ነው ያለ ነው
ምን አይነት ተመላይ ነው ማባራይ ሀፍታችን ሁሉ አፍርሰው ካለይ ሰዎች እና አዝናለሁ በጣም እና ምንም አይነት ነገር ከዚህ ሰው አንጠብቅም መሳይ ራሱንም የሚያቆይም ሰው አይደለም ሊያቆይም ይችላልበትም ሁኔታ ስለ he has to go በቃ መሄድ ነው ያለበት ይሄ ሰው መሄድ ነው አብዮት ነው የተነሳው ኢትዮጵያ ውስጥ ይሄ ያ ሰው ቶሎ ብዙ ቃሳይ ነበር ይሄ 6 አመት ሙሉ ነው ያተራመሰው 6 አመት ሙሉ መቼ ነው ርፍት ያገኘ ነው በእውነት እንዶ አንጻራዊ የምትለው ሰላም መች ተገኘ የጫጉላ ጊዜው እንዳለቀ ነው ትርምስ የገባው የጌዲዮ መፈጣ ከዛ በኋላ በቃ ምድሪቱ በትርምስ ውስጥ ማቆየችውና ሌላ ምንም ጠግኖ ሊቆይ የሚችልበት ነገር ያታይኝ መሰለኝ እንግዲህ ያው የቤተ መንግስቱ ሚስትራዊ ስብሰባ ላይ ብዙ ነገሮች በተለይ በኢኮኖሚው በፖለቲካው በዲፕሎማሲው የብልጽግና መንግስት ያብያ መዳገዛዝ የገባበትን አጣብቂኝ በራሱ አንደበት በራሱ የተገለጸበት በመሆኑ ምንም ማስተባበል የሚቻል አይደለም። በኢትዮጵያ ቴሌቪዥን ቢፍጨረጨሩ በፋና ቴሌቪዥን ወጥተው አረንጓዴ ነገሮች በማሳየት ኮሪደር ልማት በማሳየት የሚሸፈን የሚከለል አይደለም። ሀገሪቱ የገባችበት ችግር ከባድ ጥልቅ መሆኑን በደንብ አምኗል። ይህንን ለህዝብ ወጥቶ መናገር እንጂ የሚቀረው በራሱ አንደበት በተገለጸው መልኩ ትክክለኛውን ችግር አውቆታል። ከዚህ እንዴት እንወጣለን የሚለው ላይ ነው አሁን አብይ አህመድ አሁንም እየሳተ ያለው ታሪካዊ ስህተት እየሰራ ያለው ከዚህ መውጫችን መንገድ ምንድነው የሚለው ነው። እንግዲህ ገለታው ምን ሰማቸው ነገሮች አሉ። እንደዚሁ በጭምጭምታ ደረጃ ምራባውያን መንግስታት አንድ ነገር ያሰቡ ነው። አንዳንድ ፖለቲከኞችን ያነጋገሩ ነው። ከዚህ በፊትም አብይ አህመድ ይሄንን በተመለከተ ግልጽ ያወጣው ነገር አለ። ከጀርባ የሚዶልቱ ከምራባውያን ጋር ያለሚገልጻቸው ሰዎች አሁን የምር የመጡ እንደሆነ ተረድቶታል። ስሞች ተጠቅሷል። ስሞቹን አሁን ለጊዜው ማንሳት አስፈልግም። አንዳንድ ፖለቲከኞችን ያነጋገሩ ነው ያሰባሰቡ ነው። ይሄ ነገር እንዴት ነው? የፋኖ ትግል አለ። የፋኖ ትግል ከዚህ በደንብ እየሄደ ነው። ምናልባት እዛ አካባቢ ያለው ነገር ጊዜ ወሰደበት ሁኔታ ብዙ ጊዜ እናነሳዋለን አልመለስበትም፣ ግን ትርጉም ያለው ለውጥ አምጥቷል። አማራ ክልል ላይ ፍጹም ብልጽግና ፓርቲን ሰባብሮታል። ምንም አቅም የሌለው በአሁን ሰዓት እንደምንሰማው የባህር ዳርም ሆነ የጎንደርም ሆነ የትልቅ ከተሞች አመራሮች መኖሪያ ቤታቸው ልጆቻቸው እንዳለ ጓዛቸውን ጠቅልለው መከላከያ ካምፕ ውስጥ ነው የሚኖሩት። በቤታቸው እንኳን አይኖሩም። ከደብረ ብርሃን 5-6 ኪሎ ሜትር ላይ ማንኛውንም ቁጥጥር የሚያደርገው ፋኖ ነው። እዛው ከተማ ውስጥ ብቻ ተከልለው የተወሰነ ነገር እየሰሩ ነው ያሉት። ስለዚህ ይሄ ነገር ነገ ከነገ ወዲያ ሙሉ በሙሉ አማራ ክልልን ከብልጽግና እጅ እንደሚያስወጣ ጥርጥር የለውም። አብይ አህመድ አልቆለታል እንዳልከው ፈርሷል መንግስቱ። ግን እንዴት ነው ከዚህ በኩል እየታሰበ ያለው? በምራባውያን መንግስታት በኩል እየታሰበ ያለውና የፋኖ ትግል መጣጣም አለበት? አዎ ፋኖ አብይ አህመድ ከስልጣን መወገድ አለበት የሚለውን ግብ አስቀምጦ እየታገሉ ናቸው ያሉት። እዚህም አከባቢ የሚታየው እንቅስቃሴም አብይ አህመድን ለመቀየር ነው። ምናልባት ከተቻለ የሽግግር መንግስቱ አካል እንዲሆን ነው፣ ካልሆነም ይወገዳል ነው። በእርግጥ አብይ እያለ የሽግግር መንግስት ይኖራል የሚታሰብ አይደለም። ስለዚህ ያለው አማራጭ እሱም በአንድም ይሁን በሌላ በፋኖ ትግልም ይሁን በተለያዩ ጫናዎች ከዛ ቦታ ዞር እንዲል ማድረግ ነው። እዚህ ላይ ምን ማለት ይቻላል? ጥንቃቄ ያስፈልገዋል። ከእንደገና ሽግግሩ የበለጠ ሌላ ቀውስ እንዳመጣም በጣም ከወዲሁ መታሰብ ያለበት አብዝተን ልንወያይ የሚገባን ጉዳይ ነው። ዝም ብሎ እነ ቶሎ ቶሎ ቤት እንዳይሆን ምንድነው ለውጡ መጥቶ ሙሽራው ሙሽራ ማለት ለውጥ ማለት ነው። ያ ሙሽራ መጥቶ ሳንዘጋጅ ሙሽራው ቢመጣ ዘይቱን ያላዘጋጀ እንዴት ሙሽራውን ይቀበላል ነው። ስለዚህ ዘይታችንን ከወዲሁ እንዴት እናዘጋጅ ነው ጫወታው። እሱ በጣም ገዢ ሐሳብ ነው መሳይ። አንዳንድ ጊዜ እኔም እንደ አንድ ኢትዮጵያዊ ዜጋ የሚያሳስበኝ ይህ ሁለተኛው የትግል ዘርፍ ላይ ብዙ ትኩረት አልሰጠንም እና እሱ ላይ በተለይ ወጣቱ ብዙ ማሰብ አለበት። ቪሽየስ ከሆነ በጣም እንዲህ ሁሉ ጊዜም እየዞረ ከሚገጥመን ችግር የምንላቀቀው ስማርት የሆነ ትራንዚሽን ማሰብ ስንችል ነው እና እሱ ላይ ትኩረት ማድረግ ያለብን ይመስለኛል። እንዳልከው መዘጋጀት ያስፈልጋል። ዝግጅቱ በብዙ መንገድ ነው የሚገለጸው እና እዛ ላይ ትኩረት በተለይ ወጣቶች መስጠት ያለባቸው ይመስለኛል። አንተን ሀሳብ እገዛለሁ ማለቴ ነው። ከዛ ባሻገር ግን እነዚህ ምዕራባውያን አሜሪካውያን ይሄ ሰውን ማናገር የተለመደ ነገር ነው መሳይ። ኢሜይል ያደርጉልሃል፣ አንዳንዶችን የታወቁ ሰዎችን ኮንታክት ያደርጓቸዋል እና ኢንፎርሜሽን ይሰበስባሉ። በተለይ ስለ ሀገሩ ሀገሩ ፖለቲካ ላይ አስተዋጽኦ አለው ሰው ነው ብለው ካሰቡ እነሱን እያነጋገሩ መረጃ ይይዛሉ፣ ይጠቀሙበታል። ያንን ፎርማል የሆነ የድርድር ሀሳብ ግን
በግልጽ ነው መካሄድ ያለበት። የኢትዮጵያን ትግል እንደዛ ነው መሆን ያለበት። ፋኖ የተደራጀ ኃይል ነው። አሁን ጥሩ አመራር እየፈጠረ ነው ያለው። ይሄ ፋኖም ግልጽ በሆነ የሚደራደሩለትን ሰዎች መርጦ ሰይሞ በነዛ ሰዎች አማካኝነት ድርድር ማለት እንግዲህ የግድ ካብይ ጋር መደራደር ብቻም ሳይሆን በአጠቃላይ የፖለቲካ ስራዎችን ግልጽ ለመስራት የሚያስችለው አካል ማበጀት ይኖርበታል። ያን እንደሚያደርግ እምነት አለኝ። እና ህዝብ የሚያውቀው አይነት negotiations ከነዚህ አካላት ጋራ ውይይት ማድረግ ያስፈልግ ይመስለኛል። ዲፐርሰናል ግንኙነት መብታቸው ነው፣ ፖለቲከኞች ማድረግ መብታቸው ነው። ከዛ ባሻገር ግን በተለይ ፋኖን ትግል ግን ኢንተርናሽናል ኮሚኒቲው ክብደት ነው ሰጥቶታል ብዬ አምናለሁ። ምክንያቱም የፋኖ ትግል አሁን የሆኑ ሰዎች የተበሳጩ ሰዎች ጫካ የገቡበት ትግል አይደለም። የህብረተሰብ ትግል ሬዚስተንስ ነው። የአማራ ሬዚስተንስ ነው። የአማራ እንቢባይነት ነው፣ እንቢተኝነት ነው። የድርጅት አቅሙ ምን ይሁን ምን አይሁን ሌላ ጉዳይ ነው። እሱ ግን ሙቭመንቱ ግን የፋኖ ሙቭመንት የአማራ ሬዚስተንስ ነው። በብዙ ነገር ስለተገፋ ያ ህዝብ በማንነቱ ብዙ ጥቃት ውስጥ ስላለፈ ታግሶ አይቶ አይቶ አልቅሶ አልቅሶ መጨረሻ ላይ እንባውን በቃ ምጥጥ አድርጎ ጠመንጃ ያነሳ ህዝብ ነው። ስለዚህ ይሄ የፋኖ የአማራ ሬዚስተንስ ዝም ብሎ በተወሰኑ ሰዎች ዝም ብሎ ተወክሎ የሚሆን ነገር አይደለም። እና ይሄ ሬዚስተንስ ይሄ እንቢተኝነት ተደራጅቶ ራሱን አደራጅቶ ከዚህ ከውጭው ዓለም ጋር ኮሚኒኬት የሚያደርግበትን መንገድ ይፈጥራል ብዬ አስባለሁ። እና በአጠቃላይ ግን የኢንተርናሽናል ኮሚኒቲው ተስፋ ቆርጧል፣ መሳይ ተስፋ ቆርጧል በአብይ ላይ። እነሱ እኮ በደንብ ያጠናሉ እኮ በደንብ ነው ያዩት አብይ አህመድን፣ በተለይ ከኛም ቀድሞ ያዩት ይመስለኛል። ብዙ ጊዜ ምንድን ነው የሚያደርጉት? አንድ ሀገር የራሱ ህዝብ ከደገፈው ዲክቴተርም ቢሆን ግድ የላቸው፣ ከጨፈረ መግለጫ ያወጣል፣ እንኳን ደስ ያለ ምናምን ይላሉ፣ እያወቁትም ቢሆን ማለት ነው። እና ትራንዚሽኑ ጥሩ እንዳልነበረ ሞዴሉ የተረዱ የፖለቲካ ሰዎች እንዳሉ አስባለሁ። እና በተለይ አሁን ደግሞ የምታውቀው ነው እንግዲህ ሪጅን ጉዳዩ ላይ በጣም እነሱ የኢንተረስት አለን፣ ሆርን ኦፍ አፍሪካ ላይ ትልቅ ኢንተረስት አለን የሚሉት አንዱ ሴኩሪቲ ነው። ነምበር ዋን ሴኩሪቲ ኢንተረስት ነው ያላቸው። ያንን አበላሽቶታል አብይ፣ ስጋት በስጋት አድርጎታል። በጣቀጣ ነው ከሶማሌ ጋር ይኸው እስከዛሬ ድረስ ውስጥ ውስጡን የሚሰራው ነገር ልነግርህ አልችልም። የውጭ ሚዲያዎች የሚዘግቡት ከባድ ስጋት ላይ ነው ያለው። በጅቡቲ በኩልም ያው ዛሬ አሁን አንድ ምንድነው መልእክት ተላከልኝ ብሎ አብይ አህመድ ደስ ብሎ ታየውኝና፣ ይገርማል ምን ያህል እንደወደቅን የሚያሳይ ነው። እንግዲህ ላኩብኝ መልእክት ብሎ ፌስቡክ ላይ ነው ብሎ ላይ ለጥፏል። እና አጠቃላይ በሪጅኑ ደረጃ ያለውንም ነገር ስለሚረዱ የኢትዮጵያን ሕዝብም የኢኮኖሚውንም ጉዳይ ስለሚያዩ ኑሮውን ስለሚያዩ ጦርነቱን ስለሚያዩ ይሄ ሰው መሄዱ የመፍትሄ አካል እንደሆነ የተረዱበት ምዕራፍ ላይ ያሉ ይመስለኛል መሳይ። ከዚህ የተነሳ ኢንተርናሽናል ኮሚኒቲ አብይን የሚደግፍበት እንትን አልፎ አብቅቷል። ብልጽግና ነው እንግዲህ ያው አንድ አገዛዝ የመጨረሻው ወይም ደግሞ የውድቀቱ ዋዜማ ላይ እንደሆነ የምትረዳበት ወደ አፋኝ ነገሮችን አከታትሎ ያመጣል፣ ህጎችን ያወጣል። አብይ አህመድ አንዱ የምናይበት ነገር በየጊዜው ነው ህግ እየወጣ ፓርላማው እረፍት አጥቷል። በቃ በየጊዜው አፋኝ ነው፣ አፋኝ ናቸው የሚወጡት ህጎች ሁሉ። ኪሳችሁን፣ ጓዳችሁን፣ መንገዳችሁን ሁሉ እቆጣጠራለሁ ነው። ምንም ነገር ከኔ የእናንተ የሚያመልጥ የህይወታችሁ አካል የለም፣ እንቅስቃሴ የለም አይነት ይመስላል በየጊዜው የሚወጡት አፋኝ ህጎች። ባለፉት 6 ዓመታት የወጡት አፋኝ ህጎች ህወሓት ኢህአዴግ ስልጣን ላይ በነበረበት ጊዜ ከነበሩትም እየበለጠ ነው፣ በዛን ዘመናት ከነበሩት። አንዳንዶቹ ይላላሉ ብለን ስንጠብቅ የበለጠ ነው የጠበቁት። አዳዲስ ደግሞ መጥተዋል። አሁን ሰሞኑን ከባንክ ጋር ተያይዞ የመጣው ይሄ የባንክ ደንበኞችን መረጃ የባንኩ በፈለገው ጊዜ የማጋለጥ መብት የሚሰጥ አሁን ይሄ የደንበኞችን ደህንነት የደንበኞችን አጠቃላይ ግላዊ መረጃዎችን ባንኩ ጋር የሚገኙትን በሙሉ አሳልፎ የሚሰጥ መብት የሰጠ ህግ ነው ያጸደቁት። የሰራተኞች መብት ህግን አይተኳል። የሃይማኖት ተቋማትን በተመለከተ የወጣውን ህግ፣ በዓላትን በተመለከተ የወጣውን ህግ ብዙ ህጎች ናቸው። ባለፈው አንድ ወር ብቻ ራሱ በፓርላማ የጸደቀው ሁሉም ግን አፋኝ ናቸው። ይህ ምንድን ነው? የመገናኛ ቴክኖሎጂን የመጥለፍ ህግ ሁሉ ወጥቷል። አቃቤ ህግ ብቻ አቃቤ ህግን ነግሮ ፖሊስ የማንንም ቴክኖሎጂ የሬዲዮም ሊሆን ይችላል ሌላም
የመገናኛ ቴክኖሎጂን የመጥለፍ ስልጣን ሰጥቶታል። አቃቤ ህግ ነው በፊት ፍርድ ቤት የሚለውን ፍርድ ቤትን እንትን ማያስፈልግም የፍርድ ቤት ፍቃድ። አቃቤ ህግ ደግሞ ታውቃለህ የመንግስት አካል ነው፣ አቃቤ ህግን ጋር ተነጋግሮ ማድረግ ይችላል ይላል። ብዙ አፋኝ ህጎች ወጥተዋል። የፖሊስ ስቴት እየሆነች ነው። ፖሊሳዊ መንግስት፣ ወታደራዊ መንግስት የሰሜን ኮሪያን አይነት ቅርጽ እየያዘች ያለች ኢትዮጵያ እያደረጋት ነው አብይ አህመድ። ይሄ ደግሞ ወደ ውድቀቱ እየሄደ ሲመጣ የሚያሳየው ባህሪ ነው። በመጨረሻው ሰዓት የወደቁ መንግስታት ይህን ይመስሉ ነበረ ብለን ወደፊት እንናገረዋለን። ወይ ጉድ! ይገርማል እኮ ነው። ቀደም ሲል እኮ ትግላችን የህግ የበላይነት የሚል ነገር ነበረ፣ የህግ የበላይነት ይከበር ምናምን የሚል ትግል በሰፊው ይሰማ ነበር። እና አሁን ደግሞ ራሱ ህጉ የሚወጣው ህግ ችግር ስለሆነ የህግ የበላይነት ሳይሆን ራሱ ህጉ ምን መጣብን እኮ ነው እያልን ያለ ነው። ይሄ በጣም አሳሳቢ ነገር ነው። በብዙ ሀገራት የተጻፈው ህግ አልተከበረም ነው እንጂ ህግ ላይ ችግር የለባቸውም። ጥሩ ጥሩ ህግ ያወጣል፣ አፈጻጸም ላይ ነው ትግላቸው። እና የህግ የበላይነት ይከበር ሩል ኦፍ ሎው ይባላል፣ የታወቀ ነው። በቃ ሩል ኦፍ ሎው መከበር አለበት። እኛ ጋር ደግሞ አሁን የገጠመን በተለይ አብይ ከመጣ ህግ ነው። በጣም ይገርማል። እዚህ በየሳምንቱ አንተ የሰጠኝ ፕሮግራም ላይ ማስተላልፈው ላይ የነገው እንትን ስለ ህገ መንግስት ነው እንትኑ ርዕሱ። እና ለዚህ ፕሮግራም ስዘጋጅ ህገ መንግስት ማለት ምን ማለት ነው እያልኩ ሰዎችን እጠይቅ ነበር፣ ባለሙያዎች፣ ህገ መንግስት እንትኖች፣ አስተማሪዎችን። እና ደግሞ እስቲ ምንም ስለ ህገ መንግስት እንትን የሌለው የሌላ ሙያ ዘርፍ ልጠይቅ ብዬ አንድ አርቲስት ናቸው፣ ቤተዘመድ ናቸው። እና ፖለቲካውን አይወዱትም፣ የዚህ ሀገር ሰው ናቸው አውቃለሁ። እዚህ ትራምፕን አይወዱም፣ ባይደንን አይወዱም፣ ፖለቲክስ አይወዱም። በቃ ሰዓሊ ናቸው፣ በጣም ጥሩ ሰዓሊ ናቸው። ግን ህገ መንግስቱን ምን ይሉት ይሆን ብዬ ህገ መንግስት ማለት ምን ማለት ነው ለእርሶ ብዬ ጠየኳቸው። እና ትንሽ አሰብ ባረጉና ቢዩቲፉል አይዲያስ ያሉበት ዶክመንት ነው አሉ። ይሄ ትንሽ ልጅ ነው እንደዚህ የሚመልስ የሚመስለኝ። በቃ ቢዩቲፉል አይዲያስ ምናምን የምትለው የሆነ ልጅ ነው ሊመልስ የሚገባው። ግን በኋላ አሰብኩ፣ ይገርማል። እና አስገረመኝ። ለምን አስገረመኝ? በፖለቲካ ጉዳይ አሜሪካ ላይ ተስፋ የቆረጡ ብዙ ነገር የሚያበሳጫቸው ሴትዮ ግን ህገ መንግስታቸው ግን ቢዩቲፉል ነው ብለው ያምናሉ። ያነበቡት ሁሉ አይመስለኝም ብዙ ግን የእሳቸው ፐርሰፕሽን ቢዩቲፉል ኮንስቲቱሽን አለኝ ብለው ያምናሉ ማለት ነው። በጣም በጣም ነው የተገረመው። ቢዩቲፉል አሁን እኚህ አርቲስት ህገ መንግስቱን እንደው ጥሩ አድርገው ሳሉልኝ ብላቸው በስዕል እንዴት አበባ ሲዘው ጥሩ አድርገው ይስሉታል ማለት ነው። እና ይህ ሌጂቲሜሲ የሚባለው ለህግ ሌጂቲሜሲ ህብረተሰብ ከሌለው ምን ዋጋ አለው መሳይ? እና አሁን ይሄ ሁሉ ህግ ሲወጣ በሙሉ ያወጣቸው ህጎች ያወጣቸው አዋጆች ሁሉ ጊዜው የሚያስብሉ ናቸው። ለምሳሌ አሁን ተመልከት፣ ለምሳሌ አሁን ካወጣው አንተ ከጠቃቀስከው በተጨማሪ የዚህ የመገናኛ ደብዳቤ ጠለፋ አዋጅ ምናምን፣ መገናኛ መጥለፍና ደብዳቤ መጥለፍን እኔ ዝም ብሎ መጥለፉ ብቻ አይደለም ያስገረመኝ፣ ፖሊስ አቃቢ ህጉን እንትን ያደርገዋል ይላል፣ ያሳውቀዋል ይላል። አቃቢ ህግ እኮ ከሳሽ እኮ ነው የሚከስ እኮ ነው ሄዶ ከሳሽ እኮ ነው ፋይል ይዞ የሚከስ ነው። እና ሄዶ እንግዲህ ዳኛ አይደለም የሚጠይቀው አቃቢ ህግን ሄዶ ፖሊስና አቃቢ ህግ እንደምታውቀው ላይ ነው የሚሰሩት። እንግዲህ የምርምር ስራ ይሰራሉ፣ ይከሳሉ፣ አቀናጅተው ምን አይነት አስተሳሰብ ነው ነው ይህንን ነው ያመጡት። ይሆ ባለሙያ አስቁጭ ብሎ ነው ወይ የሚጽፈው? ፖሊስ ሄዶ አቃቢ ህግን ጠይቆ መጠየቅም እኮ አይደለም መሰለኝ፣ ምንድን ነው የሚለው አሳውቆ ዝም ብሎ የሰው ቤት ሄዶ የሰው ሚዲያ ሄዶ የሰው ደብዳቤ እየቀደደ እንዲህ የሚደረግባት የሚፈቀድባት ህግ ሆኖ እንዲቀመጥ እኮ ነው፣ አዋጅ ሆኖ በምድሪቱ ላይ እንዲቀመጥ። የስንት ሰው መብት ሊረገጥ ነው በዚህ ውስጥ? ተመልከት፣ ሰራተኛውን ተመልከት። ሰራተኛው አዋጅ ብሎ ያወጡት ላይ የሰራተኛ ደሞዝ ለምሳሌ ቦርድ ምናምን ሲባል በምድሪቱ ላይ መታሰብ ያለበት ነገር ስለ ሰራተኛ ቦርድ ደሞዝ ጭማሪ ሲታሰብ ማን ነው አንድ አካል መኖር ያለበት? የዓለም አቀፍ አሰራር እኮ የሰራተኛ ዩኒየን ተወካይ መኖር አለ። የሰራተኛ ዩኒየን የሰራተኛ ማህበር ተፈጥሮ የዛ ማህበር ተወካይ ቁጭ ብሎ ስለ ሰራተኛው እየተሟገተ የለም እኔ በዚህ አልስማማም፣ ይህን ያህል ይሁን አይደለም፣ ይህ አይጠቅምም፣ ይህ ጥናቱ እንደዚህ ይበል ብሎ ተሟግቶ እኮ ነው ደሞዝ ጭማሪ መደረግ ያለ።
መንግስት እኮ የራሱ ገንዘብ እኮ አለው። እንዶ አውጥቶ እንዶ ላንድ ሰራተኛ አንድ ጌታ እንደሚከፍለው አይነት እኮ ዝም ብሎ ይወረውረው እኮ አይደለም የህዝብ ንብረት እኮ። ስለዚህ የሰራተኛ ዩኒየን እኮ የለም በመድረክ ላይ አዋጅ ሲወጣ በርግ ይሄን አያሰባስብም ወይ? ብዙ ሰው ይሰማ እኮ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንን ያምታታዋል ከመንግስት ሰራተኛ ጋር በሲፒኤ አንድ ግልጽ መሆን ያለበት ኢትዮጵያ ውስጥ በሲፒኤ ስር ያሉ የመንግስት ሰራተኞች ማህበር የላቸው ዩኒየን የላቸው በኢትዮጵያ ውስጥ። ይሄ ባለፈው ጊዜ አንስተናል መሳይ ካንተ ጋራ ሶስት ሀገሮች ናቸው በአይኤልኦ ኢንተርናሽናል ሌበር ኦርጋናይዜሽን ስር በፈረሙ ሀገሮች በአለም ሀገሮች ላይ ጅቡቲ ኢትዮጵያና ኤርትራ ብቻ ናቸው ይሄንን ያልፈቀዱ እስካሁን። ስለዚህ ኢትዮጵያ የደሞዝ ጭማሪ ይሁን ለሰራተኛው በሲፒኤ ስር ላለ መንግስት ሰራተኛ አስባለሁ ለማለት ተወካይ የለውም ነው ዋናው ነገር። አዋጅ ሲወጣ ተወካይም የለውም ማለት ይሄ እንኳን እንዴት አይታሰብም ለውጥ ሲሆን? ዝቅተኛ ወል የሚባል ነገር አለ የለም ባዋጁ? ዝቅተኛ ሰራተኛው እንዳይጨቆን አንድ ሰው ዝም ብሎ እንደው ትንሽ ወርውሮ ለየራበው ሰው ስለሆነ አየህ ዝም ብሎ ሄዶ አንድ ሰው በፈለገው ሊያሰራው ይችላል። መንግስት እኮ የሚያስፈልገው ከለላ እንዲሆን እኮ ነው የለም በዚህ መክስ ማሰራታት ሚኒመም ዌጅ የሚባል ነገር አለ። ይሄንን ጣራ አስቀምጫለሁ ከዚች ዝቅ አርጋ ብትከፍለው ፍርድ ቤት ወስደዋል እሚል እኮ የሚጠብቀው እኮ ያስፈልገዋል መንግስት። በነገራችን ላይ አንድ ነገር እንዳላበዛብህ እንጂ በኋላ ታሪካችን ይሄን ስለ ህገ መንግስት አጠና ብዙ ነገር ተማርኩ ይገርማል። ኋላ ታሪካችን በዚህ በፍትሐ ነገስት ጊዜ በክብረ ነገስት ጊዜ የኋላ አባቶቻችን መንግስት ማለት የሚለውን የሚረዱበት ነገር በጣም ነው የገረመኝ። መንግስት ማለት ህዝብ ጧሪ ነው ብሎ ያስባሉ። ህዝብን የሚጦር ነው ማለት እንግዲህ በእነሱ አገላለጽ ቁጭ ብሎ ሳይሰራ ይበላል ሳይሆን እንክብካቤ ማድረግ አለብን ብለው ያስቡ ነበር። ለካ ያን ጊዜ እንግዲህ የፍትሐ ነገስት እና በክብረ ነገስት ሲያስተዳድሩን ከ1923 በፊት ወደ ኋላ ያለው ረጅሙ ዘመናችን ማለት ነው ጧሪ ነን ብለው የሚያስቡ ነበሩ ማለት ነው። እና ምን አይነት መንግስት ነው እንደዚህ አይነት ሚኒመም ዌጅ እንኳን የማያስብ ዛሬ? እና ሌሎችንም እንደው አላስረዝምም መሳይ፣ በዚህ በምርጫ አሁን ለምሳሌ ምርጫ የህወሓትን ያስገቡበትን አዋጅ ያየን እንደሆነ በጣም የሚያስገርም ነገር ይላል። ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የነበሩ የፖለቲካ ቡድኖች መልሰው እንደ ፖለቲካ ፓርቲ ለመመዝገብ የሚያስችል ድንጋጌ የሚል ነው። እንግዲህ አሁን በቃ ይሄ ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ መንቀሳቀስ ባህል ሊሆን ነው ማለት ነው ኢትዮጵያ ውስጥ። ስለዚህ አዋጅ ያስፈልገዋል። እንዴት እንደዚህ ይታሰባል መሳይ? ህግ ሲወጣ ይህ እኮ አሁን የገጠመን ጊዜያዊ ችግር በተለያየ መንገድ በኔጎሽሽን በዲያሎግ ይፈታል። ግን አዋጅ አውጥተህ ከዚህ በኋላ በህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ የነበራችሁ አሁን ከዚህ በኋላ አዋጅ ወጥተላችኋል ተብሎ እንደ ሀገር ማለት ነው፣ እንደ ሀገር ስናስበው በአዋጅ እንዲህ አይነት እንትን ውስጥ ካልቸራችን እንደሆነ አድርጎ ማስቀመጥ እና ምንድን ነው በአጠቃላይ የሚያሳየው ምንድን ነው? የሚወጡት አዋጆች አሁን ያነሳቸው ገዢ ሀሳቦች ያልሆኑ ትርምስ የሚያመጡ ችግር ለመፍታት እኮ ነው አዋጅ ህግ የሚወጣው። ለህብረተሰብን ችግር ለመፍታት ነው። ማነቆ የሆኑ አሰራሮችን ለመቅረፍ ነው። ዘና ብሎ ሰው እንዲሰራ ለማድረግ ነው። በተቃራኒው ለማፈን ጋዜጠኛም እንዳይሰራ፣ ነጋዴው ፖስታንትኑ ሁሉ ይገለጥብኛል ብሎ እንዲሰጋ የሚያደርግ ከሆነ ይሄ የህግ የበላይነት አይደለም መታገል ያለብን እንግዲህ ማለት ነው። ኢትዮጵያ ውስጥ ህጎች እንዲፈርሱ ነው ማለት ነው። እና ለዚህ ነው አብዮት የሚያስፈልጋል ኢትዮጵያ ውስጥ የምንለው ጥሩ ህግ እንኳ ስላጣን ነው መሳይ። በጣም አስገራሚ ነው ገለታው። እንግዲህ ካለን ሰዓት አንጻር ከዚህ በላይ መሄድ የምንችል አይደለንም። ብዙ ነገሮችን አንስተናል። በተለይ ቀደም ሲል ያነሳነው ወሳኝ የሆነ ቁም ነገር ያለው ነው፣ በቀጣይ ምን መደረግ አለበት የሚለው ነው። አብይ አህመድ በሩን ዘግቶታል። የሽግግር መንግስት የሚባል የለም እንዳታስቡት ብሏል። አሁን ያለው ሁኔታ ግን ከዛም በላይ እንድናስብና መጪው ጊዜ ከአብይ እጅ እንደወጣ ታውቆ ስለ መጪው ትግሉ በዚህም በዛም በኩል መሄድ እንዳለበት ነው። የፋኖ ትግል መስመሩን ይዞ እየሄደ ነው። ያ ትግል መጪውን የኢትዮጵያ ሁኔታ እንዴት ማምጣት አለበት የሚለውንም ከወዲህ ቁጭ ብሎ ማሰብ የሚገባ እንደሆነ ይታመናል። ለማንኛውም በዚህ ዙሪያ ብዙ እንግዶች ቀርበው ቢወያዩ ጥሩ ነው። አንድ እንደ ጋሪ ፈረስ አንድ ነገር ብቻ እያለሙ መሄድም ተገቢ አይደለም። ከዚህም ከዛም ያለውን አንድ ላይ አድርጎ
የኢትዮጵያ መጪ ጊዜ ከእንደገና ወደ ኋላ ማንመለስበት እስከዛሬ እንደነበሩት የተጨናገፉ ለውጦች የተጨናገፉ አብዮቶች እንዳይሆን ጥንቃቄ የሚያደርግ ትግል ነው መሆን ያለበትና ከዚያ አንጻር ውይይቶች መስፋት አለባቸው ብለን እናምናለን። ገለታው ጨርሰናል። እንግዲህ በዚሁ ነው እናበቃው የዛሬውን። አመሰግናለሁ መሳይ ዳናደር መልካም ጊዜ። ተመልካቾቻችን የዛሬውን ዝግጅት በዚሁ አብቅተናል። ስለነበረን ቆይታ ከልብ እናመሰግናለን። ኢትዮጵያ በክብር ለዘላለም ትኑር። ተነስተልን።